በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ወአምላክ አበዊነ ቅዱሳን ዘተሳለና ወገብረ መድኃኒተ ለሕዝበ እግዚአብሔር ለወገኖቹ መድኃኒትን ያደረገ በቸርነቱ ይቅር ያለን አምላክ አበው አምላክ እስራኤል አምላካችን እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ማሪነቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸሩ መሐሪው ይቅር ባዩ አምላካችን መድኃኔዓለም ኢየሱስ ክርስቶስ እመቤታችን ድንግል ማርያም እናቱ ያከበራቸው ቅዱሳን ዕፀ መስቀሉ ቅድስት ቤተ ክርስቲያኑም በሰጣቸው ክብር መጠን ሁሉ የተመሰገኑ የሆኑ እንኳን አደረሳችሁ። ቸሩ መድኃኔዓለም አምላካችን ይችን ዕለት ይችን ሰዓት ይችን ጸጋ ይችን በረከት እንድናይ ቸር ስለሆነ ብቻ ስለሌላ ምክንያት አይደለ ቸር ስለሆነ ብቻ ለፈቀደልን ለአምላካችን ለቸሩ እግዚአብሔር ክብር ምስጋና እናቀርባለን። መቼስ የተፈጠርንለት ዓላማ ምሱ ነውና እንግዲህ ያው ብርድ እንዳለ ሁላችንም ይሰማናል። ያስተማሪው አቅምም ብዙ ላይሆን ይችላል። እንግዲህ አላውቅም፣ ያው መድረክ ላይ ሲወጣ ኃይል ስለሚመጣ ነው እንጂ አሁን ባለኝ አቋም 10 ደቂቃ 15 ደቂቃ መቆየት ከቻልኩ ጥሩ ነው፣ ግን አይመስለኝም። እንዲያውም ከወትሮው እንዳይረዝም እፈራለሁኝ። ደከመኝ አልችልም ካልኩ በጣም ይረዝማል። ያው መቼስ መድኃኔዓለም ለቸርነቱ ወሰን የለውም። ቸሪቱ አምላክ እስኪ ሞክራለሁ እንደ ቸርነቱ። ግን ሲበርደን እግዚአብሔር እናመስግነው። ምክንያቱም ከሱ የከፋ ሙቀት አለ፣ ከብርድ የሚከፋ ሙቀት ነው። ሲሞቀንም እግዚአብሔር እናመስግነው። ከሙቀት የከፋ ቁር አለ። ለምሳሌ እዚህ ሆናችሁ በረደኝ ስትሉና ራስ ደጀን ተራራ ላይ ሆናችሁ በረደን ስትሉ ይለያያል። እዚህ ሆናችሁ ሞቀን ስትሉና ማር ዘነብ ወይ አብደራፊ ወይ መተማ ሆናችሁ ሞቀን ስትሉ ይለያያል። ምክንያቱም ለነሱ እዚህ ሞቀን የምንለው የቀዝቃዛ ያክል ነው የሚታያቸው። ለላይኞቹ ለደጎኞቹ ደግሞ እዚህ በረደን የምንለው እንደ ሙቀት ነው የሚታያቸው። ምን ብርድ አለ ደግሞ ነው የሚሉት። እና እሱም ብቻ ሳይሆን መጽሐፍ እንደሚል ቅዱሳትን ማነው ቅዱስ ኤጲፋኒዎስ እንደነገረን በቅዳሴው ወያመጾ ለሃጋይ ድረበ እድሜሁ፣ በረደኝ ብለህ ስታስብ ኋላ በጊዜው እግዚአብሔር ብርዱ ሙቀቱ እንደሚያመጣው በጋን እንደሚያመጣው አስብ፣ ያልፋል። በዚያ ላይ እያንዳንዷ ስነ ፍጥረት ያለ ስራ አልተፈጠረችም። ከጉንዳን ከዝንብ ከትል ከሳር ከሙጃ ጀምሮ ስራ የሌለው ስነ ፍጥረት የለም። ያለ ምክንያት የተፈጠረ የለም። ስለዚህ ስለ ሁሉ ነገር እግዚአብሔርን ማመስገን ይገባል። ከዚህ በፊት ደጋግሜ እንደነገርኳችሁ እኛ በረደን የምንለው ነገር ባይኖር እህል አይኖርም። ይሄ ውርጭ፣ ይሄ ብርድ ለስነ ፍጥረት አስፈላጊ ነው። ሁልጊዜ በጋ ቢሆን መኖር እንችላለን? አስቡት እስኪ፣ አንችልም። ሁልጊዜ ክረምት ቢሆን መኖር እንችላለን? አንችልም። ስለዚህ አፍላጋትን ወቅቶችን የሚያመላልስ አምላካችን እግዚአብሔር ቸርነቱ ብዙ ነው። ባይሆን እንደምታውቁት ትልቁ ችግራችን የእግዚአብሔርን ቸርነት የማስተዋል ከፍተኛ ችግር ብዙዎቻችን ስላለብን ቸርነቱ እንድናስተውለው እሱ ባለቤቱ ራሱ ይርዳን። ዛሬ ነቢዩ ቅዱስ ዮናስ ከዓሣ አንበሪ ሆድ የወጣበት ዕለት ነውና በአዲስ ኪዳን በብሉይ ኪዳን ዮናስ የሚሉ ስሞች ወደ 30 ጊዜ ያክል ተጠቅሰዋል። የዚህ ቅዱስ ስም ግን በስፋት ተጠቅሶ የምናገኘው በራሱ ትንቢት ላይና ኋላ ደግሞ በመጨረሻው በቅዱስ ማቴዎስ ወንጌል በምዕራፍ 12 እና በምዕራፍ 16 ላይ ነው። ይህንን ማስተዋል ያስፈልገናል። ከዚህ በፊት ደጋግመን የቅዱስ ዮናስን ታሪክ ተነጋግረናል። ከዚያ በተረፈ ደግሞ በማቴዎስ ወንጌል ምዕራፍ 12 ያለውን
እንደዚሁ በተመሳሳይ ያነሳን የተማርንባቸው ጊዜያት ነበሩ። ዛሬ እስቲ ወደ ምዕራፍ 16 እንሄድና በቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 1 እስከ 5 ያለውን ታሪክ ስትመለከቱ ጌታ የተናገረው አይለ ቃል አለ። ትምርተ ዮናስ ሚል ለሁለተኛ ጊዜ ነው የተናገረው። ከዚህ አስቀድሞ በምዕራፍ 12 ላይ ነግሯቸዋል። ተውልድ እሎት ወዘማ ትምርተ ተሐስስ ክደት አመንዝረኛነት አመንዝራነት የጸናባት ትውልድ ምልክትን ትሻለች። ወትእምርትሰ እይትወሃባ ምልክት ግን አይሰጣትም። ዘንበለ ትምህርተ ዮናስ ይህንኑ ኃይለ ቃል በተለየ ምክንያት ምዕራፍ 16 ላይ ደግሞታል። ስለዚህ ርዕሳችን የዮናስ ምልክት ነው የሚሆነው። ትምህርተ ዮናስ የዮናስ ምልክት ምንድን ነው የሚለውን አጭር አድርገን እግዚአብሔር እንደወደደ ከነገረ ቅዱሳን ጥቂት ተቅሰን እንጨርሳለን። ያው መድኃኔዓለም በቸርነት ስለሚረዳን ኃይል ማጣት በራሱ ስለሚያለዝብ ሰውነት ጥሩ ነው። ብዙ ያው እናንተን መቆጣት አይቀርም። ሌሎች ግን ተግሳጽ የሚጠሉት ላይ አልገባም ብዙም። እግዚአብሔር ለዚህ ደግሞ ይረዳናል፣ በቸርነቱ በማሪነቱ ይርዳን። ያው ተግሳጽ ሁሉንም ለሚሻ ነው፣ ምግብን ለሚበላ ነው መስጠት፣ ለሚደፋ አይደለም። ተግሳጽንም ለሚሻው ነው። የተግሳጽን ጣዕም ለሚያውቅ በቀደም አርብ የነበራችሁ ልጆች የትምህርታችን ርዕስ የክርስቶስ መዓዛ ነው አይደለም? ከክርስቶስ መዓዛ መገለጫዎቹ አንዱ ተግሳጹ ነው ብለናል አይደለም? ለምን? አባት የወደደው ልጁን ይቀጣል፣ የጠላውን ልጁን ግን አይቀጣውም። ለምን ቢባል ለዋናው መከራ እንዲዘጋጅ ዝም ይለዋል። ለዚያ ነው አባቶቻችን ከሰሎሞን ምሳሌ ወስደው እግዚአብሔር እንዳይቀጣው ልጅህን አንተ ቅጣው። ለምን? እግዚአብሔር ታግሶ ታግሶ ቅጣቱ ጋር እንደመሳተ ነው። በምድር ያለ ተግሳጽ ሁሉ ይቅርታ አለው፣ በሰማይ ያለ ተግሳጽ ሁሉ ግን ይቅርታ የለው። ወደ ጋር እንደመሳተ ከገቡ መውጣት የለም። ስለዚህ እሱን እናስብ። ጌታ ያስተማራቸው አብዛኞቹ ትምህርቶች ተግሳጽ ናቸው። አንዳንዶቹ በምሳሌ፣ አንዳንዶቹ ፊት ለፊት፣ አንዳንዶቹ በጣም ከፍ ብሎ አሌለክሙ ጸሐፍት ወዮላችሁ እያለ ጌታ አስተምሯል። ያንን ያልሰሙ ፈሪሳውያን፣ ሰዱቃውያን፣ ጸሐፍት፣ አይሁድ፣ ሊቃነ ካህናት፣ በአጠቃላይ ስምንቱ የክፋት ማህበረተኞች በሰባ ዘመን ከነሱ አልፎ ህዝባቸው እንዲጠፋ ምክንያት ሆነዋል። ከነሱ አልፎ እስራኤል ከካርታ ተፍቃለች፣ ከምድረ ገጽ እንድጠፋ ሆናለች። እናት የገዛ ልጇን በልታለች። ተው ሲባላል ሰሞኑን። አሁንም እግዚአብሔር እያለ ያለ ተው ነው። ትምህርተ ዮናስ ነው። የዮናስ ምልክት ነው። ስለ ቅዱስ ዮናስ ምልክት ከመናገሩ በፊት ጌታችን አስቀድሞ ፈሪሳውያንና ሰዱቃውያን ሊፈትኑት መጡ ይላል። 16 ቁጥር 1 ላይ ሊፈትኑት መጡ። ማንንም ሰው በምንም አትፈትኑ። እንኳን ሌላ እግዚአብሔር እንኳን እኛን አይፈትንንም። አባቶቻችን ቅዱስ ያዕቆብ ብሎናል አይደለም? እግዚአብሔር ማንንም አይፈትንም። እያንዳንዱ የሚፈተን በገዛ ምኞቱ ነው። ሰውን የሚፈትን ሰይጣን ነው። ስራዬ ብሎ ለመፈተን የሚሄድ በሌላ አነጋገር ስጋ የለበሰ ሰይጣን ነው። ስለዚህ ሰውን ሆን ብላችሁ አትፈትኑ። ይሄ ማለቴ መደበኛውን ስራ የተመለከተውን ነገር አይደለም። ለምሳሌ አንድ ወንድ የሚያገባትን ሴት ምን አይነት እንደሆነች ለማወቅ መፈተን አለበት አይደለም? ነገር ግን የሚፈትናት ፈተና ህይወቷን የሚያበላሽ መሆን የለበትም። እሷም የምትፈትነው ለምሳሌ አንድ የሰማሁት ታሪክ አለ። ሊፈትናት ብሎ ጓደኛውን እስኪ ከኔ በላይ ሂድ እና ሞክራት ብሎ አለው። አብሮ አድሮ መጣ። አሁን ይሄ ጥሩ ነው? አንደኛ ለፈተና የላከው አይምሮ ያለው ሰው አይደለም። ከክብር አዋርዷት መጣ። ለምን? እማትችለው ፈተና ነበር። እንዲህ ያለ እንዲያው ከኔ በላይ ትሄዳለች የሚለውን እንኳ ማረጋገጥ ወይ ከኔ በላይ ይሄዳል የሚለውን እንኳ ማረጋገጥ ቢፈለግ ሌላ መንገድ መፈለግ ነው እንጂ ውድቀት የሚያመጣ አስታውሳለሁ። እዚህ በፊት እዛኛው የረቡዕ ጉባኤ ላይ ነግሬያቸዋለሁ። አገልግሎት ላይ ቦታ ካልሰጠኝ እያለች የምታስቸግር አንዲት እህት ፈተና ላቀረብ ስል አበው መጥተው ምን ልታደርግ ነው ሲሉ፣ አይ
እንግዲህ እስኪ እቺ ሰው ተሆናለች ወይስ አትሆንም ብለው ምን አይነት ፈተና ነው ፈተናት እንደዚህ ይሄውል ሰዎች እንደማያልፉ ይያወቃት ፈተናቸው እቺ እንዳትረሷት ሰዎች እንደማያልፉ ይያወቅ አትፈትን ቀላሉ ነገር ከመታየው እኮ ሰውን ማወቅ ይቻላል በጣም ዝርዝር ፈተናው ሳይገባ ማለት ነው ስለዚህ ሰውን ለጥቅም መፈተን ሊገባ ይችላል ለጥቅም ማለት እግዚአብሔር አብርሃምን ለጀን ሰዋልኝ ሲለው ምንም እንኳን ፈተናው ምንጭ ሰይጣን ቢሆንም ግን ፈቃድ እግዚአብሔር አለበት ኢዮብ 30 ዘመን በቁስል ሲመታ ሀብቱን ንብረቱን ልጆቹን ሲያጣ ምንም ፈተናው ምንጩ ከሰይጣን ቢሆንም ፈቃድ እግዚአብሔር ግን አለበት እግዚአብሔር ኢዮብና አብርሃም እንደሚያልፉ ስለአወቀን ይፈተናቸው እንደሚያልፍ ካላወቀት ፈተናው ካልሆነ ደግሞ ፈተናውን ቀላል ዝም ብሎ አይደለም ሰዎችን ለመለካት ልክ እንደዛ ልጅ ጓደኛውን ልኮ በዝሙት እንድትወድቅ ከማድረግ ይልቅ ዝም ብሎኮ ካነጋገሯ ካዋዋሏ ወንድም ከሆነ ካነጋገሩ ካዋዋሉ መለካት ይቻላል በጊዜ ሄደት ሰዎች ታቃላችሁ ያፈኑትን ነገር የሆነ ቀን ያመልጣቸዋል ወይ ባነጋገሩ ይባሰራል የሆነ ሰው የሆነ ቀን አፉ ዳይጸልሳን ይባላል ዳይጸልሳን የሚባል ነገር የለም ወቁት ዳይጸልሳን እኛነን ምንለው እንጂ ጌታ ተናግሯል አፍ የሚናገር ከምን የተረፈው ነው አው ከልብ የተረፈው ነው ከሆድ የተረፈው ነው አፍ የሚናገር ስለዚህ ዳይጸልሳን ማለት አፍነው የቆየው ነገር ሲያመልጥ ማለት ነው ገብቷችኋል ስለዚህ በስተት አፋችሁ ለወጣው ነገር እንኳን ንሳ መግባት ይቅርታ መጠየቅ አለባችሁ ይቅርታ መጠየቅ የሚገባው በዳይጸልሳንም ይሁን በምንም ክፉ ነገር ተናግረናል ይቅርታ መጠየቅ አለብን አንድ ሁለተኛው ንሳ መግባት አለብን ምክንያቱስ ቢሉ ከልብ የተረፈ ተጠራቅሞ ሞልቶ የወጣ ነገር ስለሆነ ማለት ነው አንዳንዴ ደግሞ ሲከፋ እንደ ፈሪሳውያን እግዚአብሔርን ለመፈተን ደግሞ አንሞክር መቼስ የማኒን ታሪክ ታውቃላችሁ አይደል ማኒ የሚባል ባህታዊ ነኝ አለ አህያ ጠፋበት እግዚአብሔርን ፈትነዋለሁ አህያዬን ካስገኘልኝ አመልከዋለሁ ካላስገኘልኝ እክደዋለሁ አለ በመጀመሪያ ደረጃ እግዚአብሔር በፍጡር አይፈተንም ስጋችን ተዋህዶ ሰይጣን እንኳን ይፈትነው መከሮ በሶስት አርስተ አጣው ቢመጣበት በሶስት አርስተ ምግባራት ድል ነስቶታል ስለዚህ እግዚአብሔርንም መፈተን አይገባም ወይም በሌላ አነጋገር ጌታ ተናግሯል ለሰይጣን ምንድን ነው ያለው አምላክህን እግዚአብሔርን አትፈትነው እግዚአብሔር እንዴት ነው የምንፈትነው ቢል እንዲህ ቢያረግልኝ ብሎ አቋም መውሰድ እንዲህ ካረገልኝ እንዲህ ይሆናል አንዳንዴ ስለታችን እኮ እግዚአብሔር ምናቀርበው ፈተና ነው ይመስል አንዳንዱ ሰው እንዲህ ቢያደርግልኝ እንዲያደርጋለሁ ሲባል እንደ ስለት ሳይሆን እንደ ልመና ሳይሆን እንደ መገዳደርም ይመስል ነገር አለ ስለዚህ አንደኛው እግዚአብሔርን መፈተን አይገባም መፈተን ሲባል አንዳንዴ መፈተንን መፈታተን ወደሚለው ነው ሰደው እግዚአብሔርን መፈታተን ማለት ስራዬ ብሎ ኃጢያት መስራት ጉመታስ ነው ስራዬ ብሎ አውቆ ባለማወቅ አይደለም ዛሬ እንዳልኳችሁ ወደ አደባባይ ወጥቼ ምንም መናገር ያስፈልገኝም እንጂ የቤተክርስቲያናችን ትልቁ ችግር ምንድነው? ምናጠፋው ባለማወቅ አይደለም አውቀን ነው። ለምን ብትሉ ክርስትና ህይወት መሆኑ ቀርቶ ምን ሆኗል? እውቀት አይደለም? እስኪ ራሳችሁን በቀላል መንገድ ለኩት ደና አላችሁ? አትስረቅ የሚል ህግ ታውቃላችሁ አታውቁም? አትዘሙት የሚል ታውቃላችሁ አታውቁም? ታውቁታላችሁ አይደለም? ይሄን የማያውቅ ክርስቲያን ይኖራል ብዬ አልገምትም። ግን እውነት ለመናገር እነዚህን ሳናደርጉ ልናቃለን? ውለን እናቃለን ወይ? ሰው አውቆ ሲያጠፋ ምን ይባላል? አመፀኛ ይባላል። ፈታኝ ማለት ነው። አውቆ የሚፈትን ደግሞ ጸላኤ ሰናያት ነው። ስለዚህ ከክርስትናም ከሰውነትም ማዕረግ ወርደን እንደ ሰይጣን መሆን ካልፈለግን ኃጢአትን አውቀን አንስራው አልቻል ብሎ እንኳን የሚሰራ አጥያት ይጸጸቱበታል ያደመታችሁ ነው የቅዱሳን መሰረት ይሄ ነው የቅዱሳን መሰረታቸው ማለት ሁሌን ላለን አይደለም አላማቸው መንግስተ ሰማያት ብቻ አይደለም አላማቸው እግዚአብሔር ነው ስንል እግዚአብሔርን ዓለም አስቀየም ነው አላማቸው ግብቶቹዋል ለምሳሌ አብዛኞቻችሁ ማስቀየም አትፈልጉ እናታችሁ ነው አይደለም አብዛኛው ሰው እናቱን ማስቀየም አይፈልግም እግዚአብሔርንስ እ
አሁን ላፋችሁ በጠይቃችሁ እግዚአብሔር ማስቀየም ተፈልጋላችሁ አረረ አንፈልግም ነው የምትለኝ እሱ ባፍ ነው ስለዚህ እናስተውል አውቀና እናጥፋ አሰረ ቅዱሳን እግዚአብሔርን አለማስቀየም አላማችን አድርገልን ይዘው ይገባናል ከመፈተንም ከመፈተንም መዳን ያለም ይሰውረን ሊፈትኑ ሲመጡ ጌታ እንዲህ ብሎ መለሰላቸው ሰርክ በሆነ ጊዜ ሰማዩ የሰማዩ መልክ ሲቀላ ዝናብ የለም ምክንያቱም በሰማዩ ላይ ደመና የለም ትላላችሁ ሊነጋ ሲል ደግሞ ቀና ብላችሁ ታዩና ቀይ መሆኑ አሁንም አለው ነገም ደመናት ተጠጋግተዋል ደመናውም ጠቁሯልና ይዘንባል ትላላችሁ የሰማዩን መልክማ ታውቃላችሁ ጊዜውን ግን መረዳት አልቻላችሁም ብሏችኋል ደናውላችሁ አንድ ሲደመር አንድ ሁለት ነው አይደለም ነው አይደለም ዋሽንግተን ዲሲ አሜሪካ ዋና ከተማ ነች አይደለም አይደለም ነውቀዋለን በደንብ አድርገን ዘመኑን መረዳት ማለት የሰዎችን ከተማ ስም ማጥናት ነው እንዴት ዋላችሁ በአዲስ ኪዳን በተራ ቁጥር እንሄድና በተራ ቁጥር እንሄድና በአዲስ ኪዳን የማቴዎስ ወንጌልን አንድ ብለን ሰባተኛው መጽሐፍ ማን ነው ሰምታችሁኛል በአዲስ ኪዳን የማቴዎስ ወንጌልን አንድ ብለን ሰባተኛው መጽሐፍ ማን ነው ንገሩኝ እንጂ ተውት የትምህርቱን ሰዓት አታርዝሙብኝ ሚገምት የለም ቁጠሩ እስኪ አንደኛ የማቴዎስ ወንጌል ሁለተኛ የማርቆስ ወንጌል ሶስተኛ የሉቃስ ወንጌል አራተኛ የዮሐንስ ወንጌል አምስተኛ የሐዋርያት ሥራ ስድስተኛ ቅዱስ ጳውሎስ ለማን ይላከው ለሮሜ ሰባተኛ አንደኛ ቆሮንቶስ አይደለም በሉ ያዙ ሄዱና ደግሞ ቤት ስትገቡ የመጀመሪያ በአዲስ ኪዳን ሰባተኛው መጽሐፍ ማን ነው ስትገባ ቤት ገና አንተ ያወካትን ሌላውን ሰው ፈትነ እዚህ ፍት ነግሪያቸው ከግና ከቃል ኪዳን ማን ይልታል ይያል ሰው እየፈተነ ውቀታችንን ሌሎችን ለመለካታ እንጠቀምበት ለመኖር እንጂ አምና እንግሊዝ ፕሪሚየር ሊግ ዋንጫ ያነሳ ማን ነው ያለፈው ሲዝን ንገሩኝ እንጂ ሲቲ አይደል የትኛው ሲቲ ነው አቋላም ተሰጠራው እኮ ነው ሲቲ የምትለው አይደል አቋላም ተሰጠራው ሲቲ ልክ ማንቼ እንደምትለው ያኛው ደግሞ ሲቲ ይባላል አይደል ለሁሉም መልላችሁ ፈልጌ ነው ጌታ አንዲ ሲል ለምን ወቀሳቸው ቢሉ በስጋዊ ፍልስፍና እንራቀቃለን ይላሉ የተፈጠሩለትን አላማ ግን ረስተዋል ነው የዮናስ ምልክት የመጣው በዚህ ምክንያት ነው በስጋዊ ፍልስፍና ፊዚክሱን ኬሚስትሪውን የሰረከዋክብት ምርምሩን ባዮሎጂውን ህክምናውን ሌላውንም እናውቃለን ትላላችሁ በዘመኑ የኢንፎርሜሽን ዘመን አለ የሚባል የመረጃ ዘመን ነው ብዙ ነገር እናውቃለን ትላላችሁ ነገር ግን ዋናውን ጉዳይ ረስታችሁታል የሽልጥ የሽፍልጥ ማሰሪያው ልጥ እንዲሉ የሰው ልጅ መረዳት ያለበት የተፈጠረለትን አላማና የዘላለም ህይወትን የሚያገኝበትን መንገድ ነው አይሁድ የእግዚአብሔር ዘናቸው አይደሉም ንገሩኝ አይሁድ ማለት ጉባኤ ምእመናን ማለት ነው አይሁድ የእግዚአብሔር ህዝብ ናቸው ነገር ግን እነሱንም የሚያስጨንቃቸው የሰማዩ መቅላትና መጥቆር ዛሬኛንም የሚያስጨንቀን ነገር ምንድነው ደጋግም እየናገራለሁ እኮ እውነት ለመናገር ከቤተ ክርስቲያን ህልውና ከሀገር ህልውና በላይ ያንድ ሰባኪ ያንድ አክቲቪስት መሰደብ አለ መሰደብ አንጀታችንን የሚቆርጠውን ሰው እኮ ነን አይደል በጣም ምርር ብሎን በእንትናም አትምጡብኝ ይባላል አይደል በመጣስ ምን ልታረግ ደህና ዋላችሁ አረ እንዴት ዋላችሁ በመጣ ምን ልታረግ ነው በእንትና አትምጣብኝ ምትል ያው አንዲት አቀማለች ፌስቡክ ላይ ተሳደባል አለቀ ሌላ ምን አለ በመጀመሪያ ደረጃ አትምጡብኝ የሚል ሰው ምን ያለው ነው አቅም ያለው መንግስት አትንኩኝ ቢል አቅም አለው አለው ይተኩስብሃል ከፈለገ ፍርድ ቤት ይገትራል ከፈለገ
ምንም በሌላ አቅም ለምንድን ነው አትንጡብኝ በገሌ የምትል? ብመጣ ምን ታረጋለህ አንተ? ምን አቅም አለ? ሰምታችኋል? እዚ ወሎ አካባቢ ተደረገ አንድ ሙስሊም ሸህናቸው ይባላልና ወደ ማላ ሀገር ሄደው ያው ሊሰግዱ ሲገቡ ጫማቸው ተሰረቀ። በጣም ተበሳጩ። ያው ያቺን ጫማቸው ደግሞ በጣም ውድ ናት። የገጠር ሰው እንደምታውቁት ያው ገንዘብ የሚገዛው ነገር በጣም ነው ውድ የሚሆነው። በነገራችሁ ላይ አንዳንዴ ለገጠር ሰው 400 ብር የገዛውን ጫማ ከምትሰርቁት 4000 ብር የሚያወጣ እህል ብትሰርቁት ይቀላል። ምክንያቱም ያ በብዙ እጁ ላይ አለ፣ ምንም አይመስለው። ከዛ በጣም አዘኑ። ሰው ተሰብስበው አባታችን ምን ሆኖ ነው እንደዚህ ተሰርቂ ነው እና ምን ተሻለ? አይ እኔማ ይቺን ጫማ ካልመለሳችሁ አባቴ ያደርጓት የነበረችውን ነገር አዲስ አበባ ላይ ሳላደርጋት ወሎ አልመለስም። እዚ ያለ ሰው መደንገጥ ያው ሸህ ናቸው። ሸህና በእኛ ቤተ ክህነት ደግሞ አንዳንድ ሰዎች አሉ አይደለም፣ ድግምት ያውቃል የሚባሉ ይፈራል አይደል? እዚ ያሉት ደነገጡ። ያልሰረቁት ሁሉ ምን ይሻላል? አረ እንግዲህ ከባድ ነገር በከተማችን ላይ ከሚመጣ እንግዛላቸው ሁሉ ከዛ የበለጠ ወርቅ የሆነ ጫማ ገዝተው ሰጧቸው። ኋላ ግን ሲሄዱ ተከትለው አባታችን ግን አባቴ ያረገውን ነው ማረገው ያሉ። ምንድን ነው ሲሏቸው፣ ያው አባቴ በባዶ እግሩ ነው ሄድ ነበረ፣ እኔም በባዶ እግሩ ሄድ ነበረ። በቃ ይኸው አይደለ አትምጣብኝ በገሌ ትለኛል። ብመጣ ስብል ምን አረጋለሁ? እንግዲህ ፌስቡክ ላይ ጽፈብሃለሁ ነው አይደል መልሱ። ሌላ ነገር የለም። ምልላችሁ ፈልጌ ነው አይሁድ ፈሪሳውያን ሰዱቃውያን የተወቀሱበት መምረጥ አልቻሉም። ከዘላለማዊው ጊዜያዊውን ከእግዚአብሔራዊው ሰዋዊውን መርጠዋል። ዛሬ እኛ የተጎዳንበት እሱ ነው። ከእግዚአብሔር ክብር ይልቅ ለራስህ ክብር ታደላለህ። ከቤተ ክርስቲያን ለግለሰብ ታደላለህ። ከሀገር ጉዳይ ይልቅ ለአመለካከትህ ትገዛለህ። እኔ ከሞትኩ ሰርዶ አይብቀል ትላለህ። ለምን? የተሻለውን መምረጥ እንዴት ያቅታል? ሰው የሰማዩን ገጽ እውቀት ይዘንም አላይዘንም የሚለውን ነገር ከማወቅ ይልቅ እግዚአብሔር ዝናሙን የሚልክበትን መንገድ አታውቅም? ኖራል ድርቅ እንዳያደርግብህ ዝናብ እንዳይከለክልህ። ሰማይ የማን ነው ንብረትነቱ? አረ ተናገሩ። ደመና የማን ነው? ቀይም ቢሆን የማን ነው? ቢጠቁርም የማን ነው? እግዚአብሔር እኮ ጥቁሩ ነው እንዳይዘንብ ያደርገው አልከፈለገ። ደመናን ከሰማይ ያጠፋው አልከፈለገ። እኮ የፈጠረው እሱ እሱን ትተህ የፈጠረው ነገር ላይ አትራኮት። መጀመሪያ እሱ ነው ጥያቄው። አበው እንዲያውም ምን ይላሉ በምስጢር ጥሬ ዘሩ እንዲህ ከተነጋገርን አንድ ምስጢር እንጨምር በትርጓሜ ካሉት መካከል። እናንተ ሰርክ ምሽት በሆነ ጊዜ ሰማዩ ቀልቷል አይዘንምም ትላላችሁ አለ። 5500 ዘመን ተፈጽሞ ላድናችሁ ብመጣ አምላክ ሰው አልሆነም ብላችሁ ካዳችሁኝ። ትናሰርክ ማለት ውሎ ትናሰርክ ላይ አምላክ ሰው ሆነ። አባቶቻችን ከአባታችን አዳም እስከ አባታችን አብርሃም ድረስ ያለውን ዘመን ነግህ ይሉታል ወይም የረፋድ ሰዓት ማለት ነው። ከአባታችን አብርሃም እስከ አባታችን ሙሴ ድረስ ያለው ቀትር ይባላል። ከአባታችን ሙሴ እስከ ቅዱስ ዳዊት ያለው ተሳት ይባላል። ከቅዱስ ዳዊት እስከ ክርስቶስ መድኃኔዓለም መወለድ ድረስ ያለው ሰርክ ተብሏል። አንድም የክርስቶስ መወለድ በሌላ አነጋገር ነግህ ተብሏል፣ ሰርክም ተብሏል። 5500 ዘመን እንደ አንድ ቀን ተቆጥሮ እሱ ሲፈጸም ነው አይደል አምላክ ሰው የሆነው። ተረድታችሁታል? አዎ። ሰርክ በሆነ ጊዜ እኔ ትንቢቱን ምሳሌውን ለመፈጸም ስመጣ አምላክ ሰው አልሆነም ትላላችሁ፣ ዝናም አይዘንም ማለታችሁ፣ ጌታችን ምን ተብሏል? ዝናመ ሕይወት አልተባለም? ረቡዕ ውዳሴ ማርያም ስትደግሙ አንቲ ዘበአማን ደመና እንተ አስተራይኪ ለነ ማየ ዝናም፣ የዝናም ውሃን ተሸክመሽ የታየሽ እውነተኛ ደመና አንቺ ነሽ አይደል? እውነተኛው ዝናም እውነተኛው ደመና እመቤታችን ከሆነች ጌታ ምን ይባላል? እውነተኛው ዝናም ይባላል። ኢዮብም እንዳለ ደመና
ዘይት ሰጠጠ። ዝናሙን ተሸክማ የማትቀደድ ደመና ብሏታል እመቤታችን። ስለዚህ ነገር እንደዛ አለ። ሲነጋ ደግሞ ይላል ሲነጋ ጠቁሯል ሰማዩ ይዘን ማልተላላችሁ እኔን አልቀበልም ብላችሁ ሐሳው የመሲ በመጣ ይዚህ ግን እውነተኛው ክርስቶስማ ይሄ አይደለም ብላችሁ ትከተሉታላችሁ፣ መቅደስ ትሰሩለታላችሁ፣ ትገብሩለታላችሁ፣ ትቀቅሉለታላችሁ ይላል። ዛሬ ሐሳው የመሲህን የሚጠብቅ ብዙ ህዝብ ባለም አለ አይደለም? ታለ ይለም እነተ ለመናገር በጣም ከሚያስቁኝ ነገሮች መካከለ አንደኛው ማሳቃልኩኝ አመሩሮ የሚያሳዝን ለምሳሌ ምዕራብ ዓለም ውስጥ ክርስትና የሚባለው በአብዛኛው ፕሮቴስታንቲዝም ነው። በተለይ አሜሪካን ውስጥ አሁን ሰሞኑን ለምሳሌ ይሄ ምንድነው የሚባል መልካም ወጣት ምናምን እየተባለ ጥሩ ነው አይደል? ጥሩ ነው። ችግር አለው ወይ? እኔ ያለው አልመሰለኝም። እኔ በነገራችሁ ሰሞኑን ትኩረታችሁ የሳበው ምንድን ነው? ባለፉት 30 ዓመታት ከ25 ሚሊዮን በላይ ኦርቶዶክሳዊ ሲክድ ጴንጤ ሲሆን ሲሰልም የት ኖራችሁ ነው? ዛሬ 400 ሰው 600 ሰው አዳራሽ ላይ ማተብ አስሮ አየን ብላችሁ ምትንጫጩ እኔ እኮ በጣም የሚያስገርም የት ቆይታችሁ ነው? አረ እንደ እውነት ለመናገር እሱን ተው። እዛ አዳራሽ ካሉ ሰዎች ሚሻል ሰብና አላችሁ ለመሆኑ አለ? እድሉን ብታገኙና ገንዘብ ቢሰጠን አብዛኞቻችን ክርስቶስን ዳግመኛ ለመስቀል እኮ ምን ራራ ሰዎች አይደለንም? ምኑን ያስገርማችሁ? ይሄ እንዳይሆን መስራት ይሻላል ወይስ ፌስቡክ ላይ መጮህ ይሻላል? እኔን የሚገርመኝ ነገር ፌስቡክ ላይ የሚያለቅሱ ወጣቶችን ፎቶ በመለጠፍ ድንቄም መልካም ወጣት ነህ የምትል አንተ በመጀመሪያ መልካም ወጣት ነህ ወይ በሰው የምትዘብት? በነገራችሁ ላይ ሰይጣን የሚሰራውን ለመንቀፍ መጀመሪያ ከሰይጣናዊ ስራ መራቅ ያስፈልጋል አይደለም? ለሰይጣን ክፋት ያንተ ምስክርነት ያስፈልገው እንኳን አይደለም? ለፓስተሮቹ የሰይጣን ባርነት ለፓስተሮቹን እናቃለን። ከምን እንደሚላኩ ማን እንደሚልካቸው ማን ገንዘብ እንደሚሰጣቸው እናቃለን። ዝርዝር ውስጥ አልገባ። እናንተ ምታዩ ፊት ለፊት የሚያደርገውን ሰውዬ ነው። ከጀርባ ትልቅ ነገር አለው። አንተ ታዲያ አዳራሽ ላይ በሚንጫጫው ሰው ትገረማለህ? ምን ያስገርማለህ? አንደኛ በሚሊየን የሚቆጠሩ ኦርቶዶክሳውያን ቤታቸውን ትተው ሲሄዱ የት ነበርክ? ሃይማኖታቸውን ሲክዱ የት ነበርሽ? አንድ ሁለተኛ ነገር እነሱ ለመንቀፍ መጀመሪያ ደረጃ አንተ ምን ሰርተሃል? አንቺ ምን ሰርተሻል? ምን ሰርተናል? እስኪ እነዚህ ልጆች ከመስደባችን በፊት ወጣው ከብረታቸው የሄዱበት ምክንያት ታውቃላችሁ? ጥቂት የሆኑ ብዙም የሆኑ ጥሩ አማርኛ ተናገር ካላችሁኝ፣ የአማርኛ ጥሩ የለውም በዚህ ዘመን፣ ጥሩ አማርኛ ተናገር ካላችሁኝ፣ እነዚህ ልጆች ይኸውላችሁ ተኩላ በጉን ሲበላ አይተህ በበጉ ትዘብታለህ? ትቀልድበታለህ? ንገሩኝ እንጂ ጥፋቱ ከበጉ ነው ከረኛው ነው? አረ ንገሩኝ በሞቴ። እና ታዲያ ተው እንጂ ይህ እኮ ጥሩ ነገር አለም። እሱም ብቻ አይደለም፣ አንተ ለመሆኑ እዛ ቤት አለ ከሚባለው ሰው ምን የተሻለ ነገ አንተ እንደዛ እንደማትሆን ምን ማረጋገጫ አለ? ምክንያቱም መንፈስ ቅዱስ ካንተ ጋር እንዲሆን ትክክለኛውን የአባቶችን የእናቶችን ክርስትና እየኖርክ አይደለማ። አማርኛ በሚያሳምሩ መጻሕፍትና አማርኛ በሚያሳምሩ ስብከቶች ጉድጓድ ውስጥ ገብተህ የለ ክርስትና ምንድነው ቢሉ መልስ አለ? ምንድነው ክርስትና? ክርስቶስ ለኛ ሲል ሞቷል አልሞተም? ታዲያ ለኛስ ለርሱ የሞተለት ትውልድ እንደዚህ ነው የሚኖረው? ጠብታ ኃጢያት ሰርተ ጠብታ ጸጸት የሌለ አንተ ሌላው ላይ አፍል መክፈት እንዴት ድፍረቱን አገኘ? ስለዚህ ወደ ዋናው ወደ ቁም ነገሩ እንመለስ። እነዚህ ሰዎች ላይ ፌስቡክ ላይ በትንጫጫን ያያዩ አንደኛ ነገር አልገረመኝም። ከዚህ የከፋ ነገር ስለማውቅ አይገረመኝም። ምክንያቱም በየቀኑ ከሼ የማያንሱ ሰዎች ግብረ ሰዶማዊ በሚሆኑባት ከተማ ውስጥ ሀገር ውስጥ ግብረ ሰዶማዊነት እንደ ሙጃ ስር እየሰደደ አካባቢውን እየሞላ ባለበት ስፍራ ላይ ይሄ አያስገርመኝም። እንዴት ዋላችሁ?
እስኪ በሞቴ በምትወዱት ነገር ለለምናችሁ እስኪ የተደረገውን ነገር አይቱ ወጣቶች እንደዛ የፓስተሩና ያጋንንት መጫወቻ ሲሆኑ አይታችሁ እስኪ ያለቀሰ አንድ ሰው ካለ እንደው በሞቴ ክርስቲያን በዚህ ዘመን አለ በየተስፋ አላደርግ እስኪ አልቀሳችኋል ወየው ወንድሞቼ እህቶቼ ወየው ብላችሁ ከመፍረድ ይልቅ ያለቀሰ ሰው አለ እንዴን ትምርት የሚሰሙ ከውጭ ያሉ ሰዎችም ይሄን አድርገው ከሆነ እንደው በኮሜንት ይጻፉልን ትምርቱም ይለጠፍበት ቦታ ላይ ወንድሞቼ እህቶቼ ብሎ ያለቀሰ ያዘነላችሁ አለ ደህና ዋላችሁ እነዚህ ሰዎች እዛ የገቡት ሆን ብለው ነው ወይስ ተሳስተው ነው ተሳስተው እኮ ነው አብዛኞቹ ሆን ብሎ ሊገባ የሚችል ጥቂት ነው በገንዘብ ተታለው ነው ብትለኝ ደሃ ስለሆነ ነው ላሃለው በቃ ገንዘብ ፈለገ ዳሃመው ናቸው ደግሞ በክርስትና የደህነትን ትርጉም ደግሞ አላስተማርካቸውም አንተ ምታስተምራቸው እግዚአብሔር እንደውም ቆይ አለለው እግዚአብሔር ነው እግዚአብሔር አለ እግዚአብሔር ቤትን በበረከት ይሞላል ይያልከ እየሰበከረ ሊያሳደካቸው ቤት ስትመለስ ቤት በበረከት ጎተራ ይሞላል ሸለቆ ይሞላል ይባላል ምናምን ሸለቆ ውስጥ ይክተተውና አሁን ምንድነው ሸለቆ ደግሞ እዚያ ብሉይ ኪዳን ይሆን አይለቃላል ያለ መስመር ወስደው እግዚአብሔር ሸለቆ ሸለቆን ሞላ የሚሉ ብዙ መስመር አለ አይደለም መዳን ያደረም ሸለቆ ከሚሉ ሰዎች ይተብቀን እንደው ወይ ሸለቆ ወይ ጎተራ አልሞላ ያለ ጭንቅላት ይያለ ስለምን ጎተራ ነው የምታወራልኝ ስለዚህ ወንድሜ እህቴ እውነቱን እንነጋገር ስራው ላይ እናተኩር መስራት ባንችል እናልቅስ እንዘን እንጂ ፌስቡክ ላይ ብትንጫጫ ለውጥ የለውም ስለዚህ የሚበላውን መንጋ አትዘብትበት የሚያስበላውን እረኛ ግን ለምን ብለ ጠይቀው ነው ጥያቄው ሐሳዊ መሲህን የሚከተል ትውልድ ማለት ይሄ አይደል ፕሮቴስታንት ቸርች ውስጥ ያለ ሐሳዊ መሲ ነው ሐሳዊ መሲ ማለት በቆሙ ስጋ የለበሱ አጋንንት ናቸው አሉት ቀኔ ሰጣቸው ናቸው ጊዜ ሰጣቸው ናቸው ጉልበት አላቸው ቢናገሩ ይደመጣሉ ቢያንሾካሹኩ እንኳን ይሰማሉ ይደመጣሉ ስፖንሰር ሞልቷቸዋል ባንኩም ታንኩም በጃቸው አይጨንቅም ስፖንሰር አለ ይሄንና እስኪ አንተ አንዱን ባንክ ስፖንሰር አድርገኝ ብለ ጠይቀው እኔ ወጣት ላስተምር ፈልጋለሁ እስኪ ስፖንሰር ነው አይደለልኝ ነው የሚለኝ ለምን ብትል ስፖንሰር ያደረጋቸው ባንክ እኮ የራሳቸው ነው ምን አንጫጫ እንጠቆ አይደለም የራሳቸው ነው ደግሞ አንዳንዱ ሰው አይ እንትና እኮ ነው ጠቅላዩ እኮ ነው 25 ምናምን ዶላር 25000 ዶላር ነው ምናምን ቴ ዶላር የተሸለመን ይሰጣቸው እና ይስጣቸው ለለዋላችሁ ያገባል ይስጣቸው እንዴ በግሉ የተሸለመን የፈለገ ቦታ ቢያውሉ አንተ ምን አገባ እሱ ብቻ አይደለም ከዚህ በላይ ብዙ ነገር እንደሚደረግላቸው እናውቃለን ለምን በቃ የራሳቸውን ሶምበር ላይ ካስቀመጡ ወበዝ ናቸው ቤተክርስቲያኑ ነው እንጂ እንድታጨበጭብ አደርግ ነበር እ አንድ አንድ ቀን ዘመድኩ እንደሚያረጋው ማለት ነው አቃ ተነስቶ ያጨበጭብ ለብሽቀት ቆና አንድ አንድ ዘይ አው ያስጨበጭባል ጎበዝ ናቸው ሱዳን ወራና አለች አይደል በፖለቲካው ነው አልወረረችንም አረ እንዴት ዋላችሁ ወራና አለች አልወረረችንም ወንድናት ጎበዝ አትላት ታዲያ ሱሪ ታጠቀ ስታጣ ተወረር እንጂ ከሷ ጥፋት አለ? የዚህ ዓለም ህግ ምንድነው? እ? እስኪ ሳይንሱ መታነቡ ምን ነው ዘፊተስት ነው የምትል? እ? የዚህ ዓለም ህጉ የዳርዊን ቲዮሪ ዓለም የምትመራው ኃይለኛው ደካማውን ይዋጠው ያጥቀው በሚል ጋር ለምንመረው? ነው አይደለም? እሱ እኮ ነው ህጉ። ጉልበተኛ ከሆንክ ደካማውን ታጠቃለህ። ይሄ ነው ህጉ የዚህ ዓለም ህጉ። ስለዚህ ደከምስት ትገፋለች። አለቀ ስለዚህ እናስተውል ራሳችንን ከሚመጣው ነገር ሁሉ እንጠብቅ ዘንድ እናስተውል ማለት እኔ አንዳንዴ በወሬ ነገሮች እንት እንደለ ለሁሉም አይሁድ እንዲህ ካላቸው በኋላ ነው ከዚህ ወቀሳ በኋላ አመን ዘራ ትውልድ ከሃዲ በነገራችሁ ላይ አመን ዝራና ካህድ የተባሉት አይሁድ እኮ በእምነት ውስጥ አለን የሚሉ ናቸው አይዛብን አይደለም እግዚአብሔር እንደዚህ ያላቸው አይሁድን ነው ፈሪሳውያን ሰዱቃውያን ነው አመን ዝራ ማለት በአንድ ነገር የማይጸና ሰው ሁሉ አመን ዝራ ይባላል
አንድ ወንድ ከብዙ ሴት አንድ ሴት ከብዙ ወንድ ከደረሰች አመንዝራ እንደሚባሉ ሁሉ እኔ ከሁሉ የሚያስገርመኝ ነገር ለምሳሌ ዛሬ መምጣታችሁ ገርሞኛል እንዴት መጣችሁ ቀረስ ይባል ተቀራላችሁ ደግሞ ኮቶ ብዬ ሰምቻለሁ አይደል በቀደም ረቡዕ ምን ሆናችሁ ነው የሰው ቁጥር ቀንሶ ነበር ተብሎ ይሰማል እኔ ይሄ እኮ ነው ዝሙት ማለት አመንዝረኛነት ከሰው ምን አላችሁ እሱ ብቻ አይደለም ለምሳሌ አንድ ጉባኤ ተማረና ሌላ ስብከቱ ለጆሮ የሚጣፍጥ ሰባኪ መጣ እንደሆነ አረረረ ብለ ወደዛ ተዳል ደግሞ ሌላ የተሻለ ያለ ሲመስል ወደዛ ዝሙት ነው አንድ ቦታ አርጋ እውነቱ እዛ የሚነገር ከሆነ ቃሉ ተትክክል ከተነገረበት አንድ ቦታ አርጋ እኔ ሁሉ ጊዜ ላለው ሰዎችን ዝክረ ቅዱሳን ነው ይያላስገድድም ባሉበት ቦታ ቃል እግዚአብሔር ካገኘው ሰንበት ትምህርት ቤትም ይሁን ማህበርም ይሁን እዚያው ነው መጽናቱ ለምን ሰንበት ተማሪነትን ትተዚህ ትመጣለህ ለዛ እኮ ነው የዝክረ ቅዱሳን የትምህርት ሰዓቶች ሶስቱም ከአገልግሎት ብዙ ጊዜ ከመደበኛ የሰንበት ትምህርት አገልግሎት ሰዓት ውጪ ናቸው ያንኛውን አገልግሎት እንዳትተውት በሚል ነው ስለዚህ ከሃዲ አመንዝራ ተብሎ ላለመወቀስ በእግዚአብሔር ፊት ከክደት ወደ እምነት ከአመንዝራነት ወደ ንጽህና እንምጣ እንመለስ ለዚህ ሲባል ምልክት አይሰጣትም ካለ በኋላ ዘንበለ ትእምርተ ዮናስ ከዮናስ ምልክት በቀር ተብሏል ቅዱስ ዮናስ እንደምታውቁት አባቱ አማቴ ይባላል እናቱ በስም አልተቀሰችም አንዳንድ መጻሕፍት በርግጥ በትውፊት ያነሱላታል የሰራጥታዋ ደግ ሽማግሌ ሴት ናት መበለት ናት ባሏ አማቴ ሙቶባት እርሱን የምታሳድግ ነች አንድ ብቻ ነው ልጅ ያላት በዚያ ወራት ቅዱስ ኤልያስ ሰማይን ለጉሞ በነገራችሁ ላይ ጌታን ሊፈትኑት መጡ ብለናል አይደል ሊፈትኑት የመጡት ምንድነው ያሉት ካንተ ዘንድ ምልክት ልናይንሻለን ብለዋል አባው ምን ይላሉ አንተን መሲ ብለን የምናምነህ እንደ ሙሴ ደመና ጋርደ መናውርደ ውሃ ፍልቀ እንደ ኢያሱ ፀሐይ ጨረቃ አቆመ ጠላት ገድለ ርስት አካፍለ ድንጋይ አዝንመ እንደ ኤልያስ ሰማይ ለጉመ እሳት አዝንመ ካላየነ በቀር አናምንም ማለት እውነት ለመናገር ከዚህ በላይ ብዙ ድንቅ የሆነ ታምራት ጌታ ሰርቷል ሲጀመር ኤልያስስ ሰማይን የለጎመ በገዛ ስልጣኑ አይደለም ያዕቆብ ይላል ነገም እናከብረው አባት ኤልያስ ዘከማነሰ እኛ ኤልያስ እግዚአብሔር ነው ሰው ነው ነገሩኝ ዘከመናህም ሞቱን ያመም እንደሚያመን ያመዋል ሰማይን የዘጋለት እግዚአብሔር ነው አይደለም ታዲያ እግዚአብሔር ራሱ ሰው ሲሆን ምልክት ለና ይወዳለን የዘመናችን ትውልድ እንደምታውቁት ምልክት አሁን እንደው ፈጣሪ አያደርገውም እንጂ እዚህ መሃል አንድ የታመመ ሰው ኑሮ እንደው ዳንኩ ብሎ ቢናገር የዚህ ሳምንት ወሬ አይደለም ዝክረ ቅዱስ አለ እኮ አንድ ሰው ተፈወሰ ማን ነው እንጂ አስተማሪው ነው መሰለኝ ሳይበቃ ይቀራል ብላችሁ ነው አይደለም አዎ አይቸሩ መዳን ያለው አስቡት ጸላይ ሰናት ማመጣው ጉዴል ምልክት አሳየን ለዚያ ነው ከዮናስ በቀር ሌላ ምንም ምልክት አልሰጣችሁም ማለትቸው ይቺ እናት ልጇን ያሳደገች ይያለች ሰማይ ተለጉሞ ረሃብ ጸንቶ ነበር ጥቂት ዘይትና ጥቂት ለንጎቻም ይሆን ዱቄት ብቻ ባላ ተራት ላይ ኤልያስ ራበው ሰምታችሁኛል ወይ ኤልያስ ምን አለ ራበው ለምን ሰው ነው ራበው ጌታም ስጋችን ስለተዋደ ተራበ ተብሏል ሄድ ሁር ፈለገ ሀገረ ሰራጥታ ወደ ሰራጥታ ምድር ሄድ በዚያ አንዲት መበለት ተመግባለች አዘጋጅቻለሁ ሄደና እንዘታጥ እጸወይላ እንጨስት ለቅም አገኛት ሰላምታ ከሰጣት በኋላ አንድ ነገር ተናገራት እባክሽ ጥቂት እንጀራ የሚጠጣ ውሃ ይኖርሻል ወይ ሲላት ምን ብላ መለሰችለት በኤልያስ ዘመን ውሃ አለችው ለምን ሰማይን የለጎመው እሱ ነው ለምንድን ነው እንዲህ እንድትል እግዚአብሔር ያደረገ እንዲራራ ኤልያስ ስለ እግዚአብሔር ስለሚቀና ጨከን ይላል ደናላችሁ ዛሬ ገሰጸን ይያላችሁ ምታማሩ
ኤልያስ ቢመጣ ምን ልትሆን ነው? እሳት ቢያዘንብ በሰማይ ቢለጉብ ምን ልትሆን ነው? በቃል ተግሳጽ እንደዚህ ሆንክ። ያን ጊዜ ሕያው እግዚአብሔር ምስክሬ ነው፣ ለንጎቻ ከምትሆነው ከጥቂቱ ዱቄት እና ለሷ መለወሻ ከምትሆን ጥቂት ዘይት በቀር በቤቴ ምንም የለም። ይችን ልጋግራትና አንተ እኔ ልጄ በልተናት እንሙት አለችው። ደግ ሰው ናት። የዮናስ እናት ዮናስ እንደናቱ የዋህ ነው። እንሙት አለችው። ሕያው እግዚአብሔር ምስክሬ ነው፣ እግዚአብሔር የረሃቡን ዘመን እስከሚያሳልፍ ዱቄትሽም ዘይትሽም ከማሰሮ አያልቅም ብሎ ባረከላት። አስቀድመሽ ግን አለ በጣም ስለራበኝ ለእኔ እንጎች አስቀድሚልኝ አላት። በጣም እርቦት ነበረ። ነቢየ እግዚአብሔር ከተራራ ነበር የመጣ። ያችን በላ። በዚያ አርፎ እያለ መልአከ ሞት መጥቶ ዮናስን ገደለው። ሕፃኑ ስጋውን ተሸክማ ይዛ ነቢየ እግዚአብሔር አቤት፣ ምን በደልኩህ? ሳልጠራህ መጣህ። በፊት አቅሜ የቻለውን አደረግሁ። ነገር ግን ያደረ ኃጢአቴን በጠዋት የዋለ ኃጢአቴን በማታ ለእግዚአብሔር እያሳሰብክ ልጄን አስገደልክብኝ አለችው። የኤልያስን ስልጣን ታውቃለች። ግን ያስገደለው ኤልያስ አይደለም። ኋላ ምን አለ? ልጅሽን ስጭኝ አለና ታቅፎ ወስዶ ወደ ጸሎት ቦታ ወደ ተስላስ ወደ ደርብ አወጣውና፣ እሱ ምሳሌ ምስጢር አለው ለሁሉም። ከታች ሳይሆን ከላይ ነው ሊያስነሳው የፈለገ፣ ሰማያዊውን ነገር አስቡ ለማለት ነው። እዚያ ወስዶ ጌታ ሆይ በዚች ሴት ላይ ክፉን አድርግህባታል፣ ትመግበሃልከኝ መጣው በእኔ ላይ ለእኔ ለባሪያ በጎ ስላደረገች እንዴት ክፉ ትመልስላታለህ? እንዴት ትገልባታለህ? እያለ ሰባት ጊዜ እየወደቀ እየተነሳ አባቶቻችን ምን ይላሉ? ኤልያስን ያክል ነቢይ ሰማይ የሚለጉም እሳት የሚያዘንም አንድ ጊዜ ጸልዮ ማስነሳት አቅቶት ነውን ቢሉ፣ አቅቶት አይደለም፣ ሰባት ፍጹም ቁጥር ነውና በፍጹም ጸሎት በፍጹም ገድል ይደረግላችኋል ብሎ ለማስተማር ነው። ካላስነሳላትማ ከዛሬ ጀምሮ ኤልያስ ነቢዩ የሚለኝ የለም፣ ነብሰ ገዳዊ ኤልያስ ነው የምባል። በሰባተኛው ተነሳለት፣ ሰጣት። ኋላ ቅድስቲቱ ጥቂት ጎልመስ ሲልላት ይከተልህ ብላ ደቀ መዝሙር እንዲሆን ሰጠችው። አብድዩ ኤልሳዕና ዮናስ የታላቁ ነቢይ ቅዱስ ኤልያስ ደቀ መዛሙርት ናቸው። ቅዱስ ዮናስ እንግዲህ ከኤልያስ ሲማር አደገ። ኤልያስ ካረፈ በኋላ ሀብተ ትንቢት ተሰጠው፣ እሱም ነቢይ ሆነ። እግዚአብሔርን በንጽህና ሲያገለግል በዚያ ወራት ታሪክ ሁላችሁ የምታውቁት ነው። እግዚአብሔር ወደ እርሱ ወረደና ነነዌ በፊቴ በድላለች፣ ላጠፋት ነው፣ ስለዚህ ሂድና ንስሐ አንስበክላቸው ስትላቸው አለው እስከ ሰሉስ ዕለት ትትገፈታ ነነዌ አባይ ሀገር፣ እስከ ሶስት ቀን ታላቂቱ ነነዌ ትገለበጣለች። ትገለበጣለች ማለት እሳት ሲዘን በታች እሳት አለ፣ በላይ እሳት አለ፣ ቀልጦ ይገባል፣ ከውስጥ ያለው ይወጣል። አንድም በቁሙ ትጠፋለች ማለት ነው። ደህና ዋላችሁ። እግዚአብሔር እንዲህ እያለ እያናገረው ያለ ማንን ነው? ቅዱስ ዮናስን ነው። እኔ ነው ያንተን አይደለም። ዮናስ ምን አለ? እግዚአብሔር እንደሆነ ቸር ነው። ባለፈው ዛሬ ወር አካባቢ መተን እያለ ምንድን ነው የተማርነው? አንተስ እግዚኦ መሐሪው እምሕዝተ ሳህል አላለም ቅዱስ ዳዊት? አንተስ ቸር ነው ይቅር ባይን። አንዳንዴ እኮ ይሰማናል፣ አንዳንዴ ሰዎችን ተቆጥተናቸው እግዚአብሔር ሊምራቸው፣ ግን እኔ እንደዚህ የምቆጣቸው ለምንድን ነው? ምን አገባኝ? የራሴን ኃጢአት ማላስብ ያሰኛል አንዳንዴ። ቸርነቱ ውስጥ አስቡ። አንዳንዴ ለአገልግሎት ጭንቅ ነው የሚል እንደ እውነት እንዲሆን አሱናችሁ አስቡት። እግዚአብሔር እንደሆነ ቸር ነው። አሁን እንዲህ አለኝ፣ ሊምራቸው ፈልጎ ነው። ሊያጠፋ ቢፈልግማ መቼ ነግረኝ ነበረ ብሎ ዝም። በሁለተኛ መጣ። አንተ ለምንድን ነው የማትሄድ? ሂድ ብዬ አይመስለኝ። ዝም። በሶስተኛው እንዲህ የሚጨቀጭቀኝ ከፊቱ ቢያገኘኝ አይደለ? ዞር ማለ ብሎ ከእግዚአብሔር ፊት ጠፋ። ከዚያ ወደ ኢዮጴ ዳርቻ ወረደና ወደ ጠርሴስ ሄደ። መንገድ ላይ የምታውቁት ነው። እግዚአብሔር ማይበላ አስነሳ። እቃቸውን ጣሉ፣ የማይሳካ ሆነ። ያ ሁሉ ጭንቀት ባለበት ሰዓት ላይ ትዝ ቢላችሁ እንዴ ያ እንግዳ ሰው ገንዘብ ከፍሎን የገባው የት ሄደው ነው ሲባል፣ አረ ከሊቀ ሐመሩ ከካፒቴኑ አልጋ ውስጥ ተኝቶ ነው ያለ። ቢገቡ መጽሐፍ ንህረ ይላል እያንኮራፋ ተኝቶ። ታንኮራፈላች አታንኮራፉ ከባድ ነው። ለነገሩ አይጣል ነው፣ ህመም እኮ ነው።
በሽታ ነው ያተነፋፈስ ችግር ነው አሁን ተብሎ አይደረግ ሐላ አንተ ንቃ እንጂ ጻው ስመ እግዚአብሔር አምላክከ እማመልከው እንዴ ወዴት ነው አገርህ አላቸው ኢብራዊ አነ እኔ ኢብራዊ ነኝ ስራስ አሉት ገብረ አምላክ አነ የእግዚአብሔር ባሪያ ነኝ እርሱም ሰማዩን ምድሩን የብሱን ባህሩን የፈጠረ ነው ብሏቸው ደነገጡ ጻው ስመ እግዚአብሔር አምላክከ እንዲያድነን ጥራል አይ ተውት እሱ አይደለም መፍትሄው እናሳ ይሁን ሊሆንባችሁ በእኔ ምክንያት ነው ዮናስን ተመልከቱ ትምርተ ዮናስ ይባል ደናውላችሁ ዮናስ ምልክት ማለት የመጀመሪያው ዮናስ ምልክት ማለት በራስ ላይ መፍረድ ነው አባ መቃርስ እንደሚሉት እግዚአብሔር እንዳይፈርድብህ በራስ ላይ ፍረድ ሌላው ላይ አይደለም በነገራችሁ ላይ አብሮት ያሉት ሰዎች ንጹሃን ናቸው ተፋተኞች ናቸው ጣውትም ያመልኩ እኮ ናቸው ገብታችኋል ጣውትም ያመልኩ ናቸው ነገር ግን በእኔ ምክንያት ነው የሆነው ለምን ሲሉት ከእግዚአብሔር ፊት ሸሽቼ እና ምን ይሻለናል አንዲት መፍትሄ ናት ያለችዋል በራስ ላይ መፍረድ ብቻ አይደለም እኔን ወደ ጥልቁ ጣሉኝ አላችሁ እንዴት ብለን አምላክ ቢጣላን ሳይጣላችሁ እንዴውም ደስ ነሚለው ጣሉኝ ዝም ብላችሁ ጠቡ ከኔ ጋር ነው አላችሁ አይሆንም ብለው ወደ ኋላ ለመመለስ ቀዘፉ ጭንቆነ መመለስ አልቻለም ውድ ውድቃቸውን ሁሉ ያወጡ ወረወሩ ወደ ባህር ለውጥ የለም ስለዚህ በመጨረሻ እጣን ጣጣላሉና እጣ ሲጣል እንዴት ነው እጣውን ለያንዳ ለሚሰጠው ተሰጡትና በእጅ መካከል ገብቶ ይታሻል አይደለም ከዛ በኋላ የሚታሸው የት ላይ ነው ከራስ በላይ ለምን ይመስላችኋል ፍርዱን ለማን ለመስጠት ነው እግዚአብሔር አንተ ሆኖ ተናሳውቀን ነው እጣኮ መንፈሳዊ አሰራር ነው ያስላችሁ ግን የበየቤተክርስቲያን አውደ ምሕረት መታደርጉት አይደለም ለሸቀል ስላድኖ ለሚሽቀጥበት በጣም ነውር ነው እጣ ያላችሁ ስዕል በእግዚአብሔር በመይታችን ስዕል ላይ አትሸቀጡ ዝም ብላችሁ ማትለምኑ ደሞ እኮ ጸያፍ ነው 3000 ብር የገዛውን በግ 20000 ብር ትሸጣለ እንዴ ይሄ እኮ አጥያት ነው እንደናዋላችሁ በፈለገ ፈልጎ ነው አትበለኝ ነውር ነው በነገራችሁ ላይ አንድ ነጋዴ ፍታነገስተም ላይ አለ አንድ ነጋዴ ማትረፍ ያለበት በልኩ ነው ሰውየው ሀብታም ነው ብሎ 20000 ተጨማሪ ያትረፍበት ጸያፍ ነው እሱም ብቻ አይደለም ቤተክርስቲያን የንግድ አደባባይ አይደለችም ወደ ጉዳያችን እንመለስ ለሁሉ እጣ ቢጣጣሉ በዮናስ ላይ ወደቀበት ያለ ለዛ ነው ወደቀበት እንደዚህ ከላይ በዮናስ ላይ ወደቀበት ከዚያ አለቀሱ ጮው ጌታ ሆይ አቤቱ ስለዚህ ሰው የንጹህ ሰው ደም አታድርግብን ይያሉ የጮሁ ወደ ባህሩ ቢጥሉት ጸጥ አለ አያችሁ ዮናስ በራሱ ላይ ሲፈርድ እርሱም ከእግዚአብሔር ጋር ታረቀ ባህሩም ጸጥ አለ አንተ እኔ አንቺ እያንዳንዳችን ራሳችን ላይ ፈርደን ወደ እግዚአብሔር ከቀረብን ራሳችንን ከቀጣን እኛ ብቻ አይደለን ምን ታረቀው ሀገርም ቤተክርስቲያንም ሰላም ተሆናለች ምክንያቱም ባህሩ እየታወከ ያለ በዮናስ ምክንያት ነው አይደለም ባህር የተባለች ሀገራችን ቤተክርስቲያናችን ዓለማችን የምትታወከው በእኔና በእናንተ ምክንያት ነው በዚያ ሰዓት ታላቅ አሳንበሪ ታዘዘ አሳንበሪው ዋጠው እግዚአብሔር ግን በአሳንበሪው ውስጥ ቤት ለዮናስ አዘጋጀ ወዳጁ ነው አዘጋጀለ 3 ማል 3 ሌሊት በዚያ እንዲቆይ አደረገው ከ3 ማል ከ3 ሌሊት በኋላ ጸሎቱን ሲፈጽም ቅዱስ ዮናስ ወስዶ በነነዌ አቅጣጫ ተፋው ያኔ የነነዌ ንጉስ የነበረው ትልቁ ስልምና ሶር ነበር ሰይጣንም ያመልክ ክፉ ሰው ዮናስ ካሳንበሪ ወደ በዚች ቀን ሲወጣ በል የነገርኩን ተናገራለሁ ጥቂት ተራመደና ለነነዌ አንድ ቀን ሲቀረው መጮህ ጀመረ ምን ይያለ ታላቂቱ ነነዌ ትገለበጣለች 3 ቀን ነው የቀራት ይያለ ታላቂቱ ዓለማችን ስንት ቀን እንደቀራት መድኃኒዓለም ያውቃል ኢትዮጵያ ስንት ቀን ቀርቷት ይሆን 2015 የተባለ ይሄው ደረሰልህ ትንቢት ተናጋሪው መብዛቱ ንሳን ከመስበክ ፍሬ ከማፍራት ይልቅ ንጉስ ትንቢት ይያልክ ይሄው አንድ ነገር ሳይሰራ መርከበኞቹም እንዳሉ ናቸው አልወጣችም እስከሆነ መርከቡ በዚህ ክረምት አልወጣችም እቺ ልትወጣ ነው ታዲያ እንዴት ዋላችሁ መርከበኛ ቡድን አለ አይደለ በዚህ መርከብ ካልገባችሁ አትድኑም ያሉ እና ታዲያ እንዴት ነው ነገሩ
ነው ወይስ ሐሳብ ቀይሮ የሁነት ይርኩ? አውነተኛይቱ መርከብ ቤተክርስቲያን ይያልሽ የምን አዲስ መርከብ ፍልጋል? መዳን የሚቻልባት ብቻኛው መርከብ ቤተክርስቲያን ናት። ቤተክርስቲያን ተዛዟን ጓን ጠብቀ መኖር ነው እንጂ አዲስ መርከብ ፍልጋ ብትሄድ ያቺ መርከብ የዘማ ሰዎች መርከብ ናት። ዘማ ሰዎች ወደ ሰሯት መርከብ አትግባ። አንድ ጊዜ በደሙ የመሰረታት አሃቲ ቅድስት ጉባኤ እንተ ሐዋርያት እንተ ላይለ ሁሉ የምትባል አንዲት ቤተክርስቲያን ያለች ኤወሎ እንደሚያ ዘመኑን መቁጠርተው አይሁድ እኮ የተተቹ በዚህ ነው። 3 አመት መከራ ይሆናል ከዛ በዚህ አመት የኢትዮጵያ ተንሰ እነንም ማታውቃለ እግዚአብሔር እንደሚወድ ግን ምን እንደሚወዳት እሱኮን ይቸገረን ለነዋላችሁ የኢትዮጵያ ተንሰ የሚሆነው በዚህ አመት ነው እገሌ የሚባል ንጉስ ይነግሳል የሚለውን ማታውቃለው እሱንም እኮ አታውቀውም። ምክንያቱም ይዘንባል ስትል እግዚአብሔር ሊያዘበ የነበረው ያቆመዋል። አይዘንምም ስትል ይለቅባል። እግዚአብሔር መልካም መሪ ሊሰጠን ኑሮ ቢሆን እንኳን እንደ ክፋታችን ያርቅብናል። ታውቃላችሁ አይደለም? የማኒን አህዮች እንደዚህ አቀድም እንደተናገርኩት ሲናገር አርቆ ወስዶ ማዶ ጥሎበታል። የነሳ ስብከቱን ሲሰሙ የነነዌ ሰዎች በሙሉ ትምርታ ዮናስ ዮናስ መልእክት የተባለችው አንደኛው በራስ ላይ መፍረድ ብለናል አይደለም? ሁለተኛዋ ትምርታ ዮናስ የተባለች ፍጹም ንስሐ የዮናስ መልእክት የተባለች ፍጹም ንስሐ ፍጹም ንስሐ። ምክንያቱም የነነዌ ሰዎች የገቡት ንስሐ ብትመለከቱት ፍጹም ነው ፍጹም ነው። ለምን? ንጉሱ እንደሰማ ማቅ ለበሰ አመድ ነሰነሰ። እኔን የሚያስገርመኝ ነገር ነው በህይወታችሁ ማቅ አይታችሁ ታውቃላችሁ? ደሞ ለመልበሱ ይቀርን ማቅ ምንድነው? አንዳንዱ ሰው ጥቁር ልብስ ይላል ማቅ ጥቁር ልብስ ነው እ? ምሽ ማጥቋር ውስጥ ጥቁር ነው። ምን አይነት ልብስ ነው ማቅ? በማቅና በሰቅ መካከል ልዩነቱ ምንድነው ታውቃላችሁ? እ? አመድ መነስነስ ምን ማለት ነው? ያላገባ እንዳይጋባ በእነዚህ ቀናት ህፃናት ጡት እንዳይጠቡ እንስሳትም ቢሆኑ እንኳ ጥጆች ከላሞች እንዳይገናኙ ከለከለ። ልብ በሉ፣ ንጉሱ ራሱ ስለምናሶር ያለቅሳል፣ ህዝቡ ያለቅሳል፣ ህፃናቱ ምግብ ስላጡ ይጮሃሉ። ይሄ ጩኸት ወደ ሰማይ ይሄዳል። እንስሳት ይጮሃሉ፣ አራዊት ሁሉ ስለተከለከለ ሁሉ ባንድነት ጮኸ። እንዲህ ያለ ንስሐ ነው የሚያስፈልገን። እንዲህ ያለ ንስሐ አንዲት እውነት ነው ልንገራችሁ። ለምሳሌ በ11 ማለትም የዛሬ ሳምንት ጎንደር ላይ በጣም ትልቅ ነገር ነበር አይደለም? የአባቶቻችን ተዝካር ወጣ አይደለም? በጣም ትልቅ የተቀደሰ ስራ በአጋጣሚ በአካባቢ አልነበርኩም። መልካም ስራ ነው። ነገር ግን ይሄ ብቻውን ምንም የሚያመጣው መፍትሄ እንደሌለ ደግሞ አውቁ። ይሄንን የሚል እግዚአብሔር ነው እኔ አይደለም። አንድ ቀን በምሰራው ስራ መፍትሄ አይመጣም። ትልቁ ችግር ያለ ካንተ ኃጢአት ላይ ነው። ደናውላችሁ አንድነት እንድታውቁ የሚያስፈልገው ደግሞ የሰሩ ሰዎችን ያደነቅን ግፍ የተሰራባቸውን ሰዎች ግፍ የሰራ የሀገሪቱ ህዝብና ባለስልጣናት ናቸው አይደለም? ህዝቡ ይቅርታ ጠይቋል። እንዴት ዋላችሁ? አረ እንዴት ዋላችሁ? ተዝካሪ ያወጣው ሰው የተዝካሩን በረከት አግኝቷል። ነገር ግን ይቅርታው ጎዶሎ ነው። ማን ይቅርታ ጠየቀ? በሊቃነ ጳጳሳትም ላይ በነገስታትም በመኳንንትም በምዕመናንም በአባቶቻችን ላይ አባ ደመናን እብድ ይያለ ሲሳደብ የነበረ ሰው ይቅርታ መጥቶ ከመቃብራቸው ጠይቃቸዋል? እንዴት ዋላችሁ? አረ እንዴት ዋላችሁ? ከአባ ደመና መቃብር ይዛን ከመጣችሁ ይቅርቱ ይቅርበሉኝ አላችሁ? ከአባ ተክለ ማርያም መቃብር ሄዳችሁ? ከአቡነ ታዲዮስ መቃብር ሄዳችሁ? እ? ይቅርታ ጠይቃቸዋል ወይ? እንዴ ያዘኑ በህዝቡ መልካሙን ስራ የሰሩ ጥቂቶቹ እንዴት ብሎ ይሆናል? ታዲያ ምን ይሻላል ትለኝ እንደሆነ ይህንኑ ነገር ወደ ህዝቡ ልብ ለማስረጽ መሰራት አለበት። እግዚአብሔርን ብቻ ሳይሆን አባቶቻችንም እንደበደልናቸው አዝነውብን እንደሄዱ በቋሚነት ይሰራ፣ ህዝቡ የጸጸት ስሜት ይሰማው። ብፁዕ አቡነ ሰላማ ጎንደር ላይ ተገፍተው አልቅሰው ነው የሄዱ። በረከታቸው ይድረሰን በቀኝ አቁማቸው። አታውቋቸውም ብዙዎቻችሁ ታዳጊዎች ስለሆናችሁ። በጣም አዝነው ነው የሄዱ። እኔ አስተውሳለሁ ባንድ መቅደስ በጣም ብዙ ጊዜ እዚህ በነበሩበት ጊዜ በሙሉ ባንድ መቅደስ በጣም ብዙ ጊዜ አገኝቻቸው አቃለሁ። ሌሎቹም አዝነዋል፣ ብዙ የተገፉ አሉ።
ስራ የሰሩት በጣም የተባረኩ ናቸው ሊቃውንቱም መናን ይሄን የሰሩትን ምንም ቅንጣት ታክል መመስገን ብቻ ነው የሚገባቸው እንደ ሀገር ግን ይሄ ብቻውን መፍትሄ እንደማያመጣ አሁን እኔ ደና ወላችሁ ሲጀምር አላደርግም ወዳልኩት ነገር ተመለስኩ ይመስለኝ ባንድ ቀን ሆይ ሆይታ የሚመጣ መፍትሄ የለም ይሄን ወቁት ያውም ያንድ ቀኑም ቢሆን ጥቂት ሰዎች ናቸው ያደረጉት የነነው የነሳ እንደ ሀገር ነው የተገባው ጠቅላላ ህዝቡ እግዚአብሔር ደና ወላችሁ እሁላችሁ እግዚአብሔር ስለ ጥቂቶች ብሎ ይመራል የሚሉ አንዳንድ ሰዎች አሉ እነዛ ከሆነኛ ድካማ ያስፈልገንም ጥቂቶች ሳይሆኑ በ10 ሺዎች የሚቆጠሩ ቅድስና ያላቸው አባቶቻችን በበራው ነው ስለኛ ያለክሳሉ ገብታችኋል ከዚህ ከከተማው በደንብ የበለጠ ማለት ነው ቋሚ ስራ ያስፈልጋል እውነተኛ ንሳ ያስፈልጋል ምህላውን የሚያደርሱ ወንድሞቻችን እናቶች አባቶቻችን ይሄን አደረጉት እነሱ የተደነቁራቸው ጧት ማታ ይደክማሉ አሁንም ቢጨንቃቸው እኮ ነው ያደረጉ እኔ በእውነት የኛን ሸክም ነው የተሸከሙ እነሱ እግዚአብሔር ዋጋቸው ነጽፍ ያደርግላቸው ሰማያዊ ያደርግላቸው ፌስቡክ ላይ በጣም ወሬው በዝቶ ነበርና በእውነት ውዳሴ ከንቶ ያደርግባቸው እነሱ ለዛ ብለው ስላላደረጉት አይሆንም 49 ጊዜ ቢወራ አይሆንም ለዛ ብለው ቢያደርጉት ነበር ለተረዮ ስላልተደረገ ማለት ነው ስለዚህ ስራው መልካም ነው ግን በቋሚነት አስቡት እሱ ብቻ ሳይሆን ሐሳቤን ከተቀበላችሁ ወደፊት እንደነ ነገር ስታደርጉ ባንድ ቀን ብዙ ነገር አታባክኑ ይሄ የናንተ የፈረንጅኛ አማርኛ የፈረንጅኛ አማርኛ ታውቃላችሁ አይደል እንግሊዘኛው ማለት ነው ምን ይለዋል በእናንተ ልሳን ኤክስትራቫጋንስ ነው የምትሉት አይደል ምን ማለት ነው ብክነት አንድ ቀን 10 ምናምን በሬ ከመታርድ በሚቀጥለው ቀን ነዳያን ምን ይበላሉ አየው ሰምታችሁኛል እኔ ምክር ሐሳብ ያቀርብ ስራውን አድንቄ ደግሞ የበለጠ እንዲሆን ከአባቶቻችን ጋር ከታላላቆቹ ጋር ከእውነተኞቹ ጋር የተነጋገርኩት ነገር ነው የምነግራችሁ እግዚአብሔርም ያስደስተውን ነገር ከሚያውቁት ጋር የመጽሐፉንም በዚህ ዘመንም ያለውን ነገር የሚያውቁት ጋር አየ በአንድ ቀን ያን ሁሉ ከመትዘራው ምን አለ እ ምክንያቱም አንድ ቀን በልቶ በሌላ ቀን ረሃብ የሚያልቅ ስንት ሰው አለኩ ተረታችሁኛ ምን ልል እንደሞከርኩኝ ስራው ጥሩ ነው ግን እንደዚህ እንደዚህ አይነት ነገር ቢጨመሩበት ጥሩ ነበር ለማለት ነው ዘያ አምላካችን በቸርነቱ ሁላችንም ይርዳን ወደ ጉዳያችን እንመለስና ንስሐ ገቡ እግዚአብሔር ንስሐቸውን ተቀበለና በሶስተኛው ቀን ቅዱስ ዮናስ ሄዶ ቆጭ ከተማው አዳሩ ነው ሰማይ ሰማያት እሳት እስኪ ዘንም ድረስ ምንም ነገር አልመጣለ ዋ ቀና ብሎ ድሮ ስለዚህ አይደል ከፊት የሸሸው እ ይሄን ስለማውቅ እኮ ነው ሙሉ እግዚአብሔር ጋር ክርክር ጀመረ እንዴ ያለ ቁጭ ብሎ ያለ እንደ ጎጆ ያለች ነገር ሰርቶ ቀን በቀለችና አለበሰችለት ደስ አለው ለምን ቦታው በረሃ ነው ሞቃታማ ነው ሌሊት መጣችና ተል እግሯ ላይ ብትቆርጣት የቀሉ ቀጠል ደረቀ በጣም ተበሳጨ ፀሐይ አሩራናቱን ሲመታው እግዚአብሔር መጣና ዮናስ ዮናስ ሰላቤት ትቀኑ ትትክዝ በፍጹም ልብ አዘንክ አለው አው በጣም አዘንኩ እንጂ ለምን አለው ይሄው እንዲ ያድርገብኝ አለው አንተ ያልተከልካት ያላጠጣሃት ያልደከምክባት ያልጣርክባት ያልጋርክባት ዘለሊተ በቆለት ወለሊተ የብሰት በሌሊት በቀላ በሌሊት ለጠፋቸው ለዚች ቅል ካዘንከ አንሰኑ ይምህካ ለነነው አባይ ሀገር እኔ ታላቂቱ ነነው አላዝንላት ነነው አላችሁ አነጋገሩ እንደምን ይመስላል አትግደለን ስትለው ችግር የለውም አስከሬ መቃብር ላይ ችግኝ ተክልልሃለሁ እንደሚለው ፖለቲካ አይደለም ሲባል ሰምቼ ነው አይደለም አትግደለኝ ስትለው አይ ላስከሬን ጥላ ያስፈልጋል አይደለ ከነነው ሰዎችና ከዮና አስቀል ማንንም ያሳዝን ንገሩኝ አዎ ካተክልት ማይ ሰው ልጅ ምንኛ ይከብር እንኳን ካተክልት አምላክ የሞተለት እኮ ነው እግዚአብሔርን መስሎ የተፈጠረ ፍጡር እኮ ነው ማንስ ቢሆን የሰው ልጅ ምንስ ቢያጠፋ ሰው አይደለ ክብር አለው ስለዚህ ሁለተኛዋ የዮናስ ምልክት የተባለች ንስሐ ናት ሰባነ ነው የገባት ንስሐ ሶስተኛዋ የዮናስ ምልክት የተባለች ጌታችን መድኃኒታችን ኢየሱስ ክርስቶስ ጌታ ከተናገረው ነገር በሙሉ ያዟት አንዲት ነገር ብቻ ናት አንዲት እችን ትምርት ይዘዋታል ለምን አስከትሎናቸዋል ወበከመ ነበረ ዮናስ ወስተከረሳ ነበሪ ሰሉሰ እለተ ወሰሉሰ ለያሌ
ከማዊ ነብር ወልደ ጓለም ያውስተል በመድር ዮናስ ባሳ ነበር ይወድ 3 ማለት 3 ለሊት ኖሮ እንበለሙስና እንደወጣ የሰው ልጅንም 3 ማለት 3 ለሊት በከርሰ መቃብር አድሬ እነሳለሁ ብሎ ተናግሮ ለምን ቢሉ ዘንበለ ትምርተ ዮናስ አላቸው ሌላ ብዙ ምልክት ነግሯቸው ነበር ስላልገባቸው ነው ይህችን ብቻ ማያዛቸው ምን ታውቃለሉ ጌታን ከሰቀሉት በኋላ በማቴዎስ ወንጌል ምዕራፍ 7 መጨረሻው ላይ ምንድነው የሚለው ወደ ጲላጦስ ሄደው ያ ሐሳዊ ሎቱ ስባት በሶስተኛው ቀን እነሳለው እንዳለ አስተዋወሰን እቺ ትምርተ ዘናቸው ትምርተ ዮናስ የዮናስ ምልክት የተባለች ትንሳኤ ናት የጌታ አንድም ሞቱ አንድም ትንሳኤው ናት ጌታ ነግሮናል ቅዱስ ጳውሎስም ደግሞልናል እምከመሰ አሬነ ህማመ ምስሌሁን የእሪ ክብረ ምስሌሁ ለሮሜ ሰዎች ጽፍላቸው ክርስቶስ መድኃኔ ዓለምን በሞቱ መምሰል አለብን የድነት ምልክት አይደል እየፈለግን ያለ ነው ትምህርት የዮናስ ምልክት የዮናስ ምልክት እሷ ምንድናት ክርስቶስን በሞቱ መምሰል አለብን በመከራው መምሰል አለብን ለናላችሁ ክርስቶስን በሞቱ መምሰል ትፈልጋላችሁ ምን ነው ጭጫላችሁ መሸ እንዴ አላንኳችሁ አላስረዝም ካልኩ ይረዝማል እሺ አሁን የደከመ መጣ እንዳንተ እንዳንተ ዝምታ አሳስበው ያደክማል ነገሩኝ እንጂ ከክርስቶስ ጋር መሞት ፈልጋላችሁ እንዴ በፈላጎት ብቻ እንዴ እንዴ በሞት እንዴስ ደስ ይበለው ብላችሁ አዎ በሉ እስቲ አራይ ሰማኝም አዎ ቀለልኩን ለምን ጌታ አንድ ነገር ተናግሯል በማርቆስ ወንጌል ምዕራፍ 10 ቁጥር 14 እስከ 17 ስታነቡት ለሀብታም ሰው ወደ መንግስተ ሰማያት መግባት እንዴት ጭንቅ ነው ብሎ ሲላቸው እንኪያ ታዲያ ማን ይድናል ሲሉት ምንድነው ያላቸው በሰው ዘንድ የማይቻል አረ ነገሩኝ አረ ነገሩኝ እኛን በሞቱ እንድንመስለው እግዚአብሔር ሊረዳን አይቻለው ታዲያ ዓላማ ይዘን እንለምነው ጌታ ሆይ ያንተን ማን በስጋችን እንድንሸከም እርዳን እርዳን እንበለው መከራ ምን ያህል ጭንቅ እንደሆነ እናውቀዋለን ጥቂትም ቢሆን እናውቀዋለን ምን ያህል እንደሚያሰቅቅ መፈጠርን የሚያስጠላ ብዙ ፈተና እኮ አለ በዙሪያችን ምታውቁትም አታውቁትም እኮ ቀላል ስለሆነ አይደለም እንደው ግን በቸኛው መድኃኒት እሱ ነው የዮናስ ምልክት ማለት የክርስቶስ ሞት ነው ዮናስ በከርሳ ነበር እንዳደረ ክርስቶስ በከርሳ በቀር ግን የጌታም የዮናስ ምሳሌ ዮናስ ምሳሌ ሆነለት የጌታ ትንሳኤ ሞት መቃብር ይዞ አላስቀረው ክርስቶስን ከመሰልክ ማንንም ጠላት አያሸንፍ አንድ እንድታውቁት የሚያስፈልገው ነገር ክርስቶስን የሚመስል ሁሉ አይሸነፍም ምክንያቱም ክርስቶስ ተሸንፎ አያውቅም ራሱም በዮሐንስ ወንጌል ምዕራፍ 16 ሲሰናበታቸው ሐዋርያቱ ምንድነው ያላቸው አትፍሩ አትደንግጡ እስመ አነ ሞይክዎ ለዓለም እኔ ዓለምን ምን እየዋለሁ አሸንፈዋለሁ ቅዱስ ጳውሎስም ተናግሯል የተሰጠን የማሸነፍ መንፈስ ነው ድል የመንሳት መንፈስ ነው ማሸነፍ እንችላለን ፈቃደ ስጋችን ማሸነፍ እንችላለን እንደ ቅዱሳን መሆን እንችላለን ይቻላል በትዕቢት ሳይሆን በትህትና በማስተዋል በልመና በልምምድ በመልካም የቅድስና ልምምድ ስለዚህ አንዲቱ የዮናስ ምልክት የክርስቶስ ሞት ናት ሌላኛይቱ ደግሞ ትንሳኤው ናት ስለዚህ ክርስቶስን በሞቱም በትንሳኤው መምሰል ያንድ ክርስቲያን ግዴታ ነው ይህ ምልክት ተሰጥቶት ግን ያለ ሰው ተጠቀመ ነው ይሄ ሁሉ ካልሰራ ግን የዮናስ ምልክት የተባለውን የመጨረሻውን ነገር ልትቀስላችሁ የዮናስ ምልክት ይላል ዮናስ በጣም ሲያዝን ጌታ ከሰማይ እሳት ላከ ለናላችሁ እስቲ ተመልከቱ ዮናስን ክብር ወዳጁ አዘነበት እንዳያዝንበት ብቻም አይደለም ዮናስ እንዲከበር ቅዱስ ዮናስ የፈራ ለምንድነው ነብይ ሐሰት ይባላል ብሎ አይደለ እሳቱ መጣ ግር ብሎ ከነነዌ ሰዎች የተወሰኑ አረምልና ካን ብሎ ንሳ ያልገቡ ነበሩ እነሱ ላጥ አድርጎ በልቶ የረጃጅም ዛፎችን ጫፋቸውን በልቷቸው አረ ወደ ላይ ወጣ ይሄ ምን ይባላል ትምርተ ዮናስ የዮናስ ምልክት ማለት እንደ ነነዌ ሰዎች ንሳ አንገባም ካላችሁ በሳት ተቃጥላላችሁ ነው ዘውቱ ገሃነም የዮናስ ምልክት የተባለ ገሃነም እሳት ነው እሱ ብቻ አይደለም አንዲት ልጨምርላችሁ የዮናስ ምልክት የተባለ ነነዌ ተጠፋለች ብሎ ተናግሯል ነነዌ እኮ ተጠፍታለች ቅዱስ ዮናስ ካረፈ ከ300 ዓመት በኋላ ተጠፍታለች
ለምን እንደሆነ ታውቃላችሁ? ያኛው ትውልድ አመጸኛ ሆኖ ተነሳ እንደገና የሶስት አመት መከራ የሶስት አመት መከራ ይባላል። ንስሐ ካልገባ ሶስት አመት አይደለም 30 አመትም ሊሆን ይችላል። አስቡት ቅዱስ ዳዊትን ተመልከቱት እስኪ። ቅዱስ ዳዊት ህዝብ ስላስቆጠረ እግዚአብሔር ተቆጣው። መቅሰፍት ምረጥ አለው። የሶስት አመት ረሃብ፣ የሶስት ወር ስደት እና የሶስት ቀን ቸነፈር ምረጥ አለው። ቅዱስ ዳዊት ምን አለ? ይሄ ይሰን ይደቅ ውስጥ ለእግዚአብሔር ሰው አረመኔ ነው፣ በእግዚአብሔር ልጅ ልወደቅ የሶስት ቀን ቸነፈር ይሻለኛል አለ። ልብ በሉ፣ የእግዚአብሔር መልአክ መቅሰፍ ጀመረ። በሶስት ሰዓት 70,000 ሰው አለቀ። ያን ጊዜ ቅዱስ ዳዊት በአውደ ኦርና መስዋዕት አቀርቦ ጌታ ሆይ እኔ ላጠፋሁት ህዝቡን አትቅጣው፣ እኔን ቅጣኝ፣ እኔን ቅሰፈኛል፣ እኔን ያባቴን ቤት ቅጣለሁ። ለሶስት ቀን የታዘዘው በስንት ሰዓት ቀረ? እንዴት ዋላችሁ? እንዴት ዋላችሁ? ለዚያ ነው አባቶቻችን ለሶስት ዓመት የተባለ ለሶስት ወር፣ ለሶስት ወር የተባለ ለሶስት ቀን፣ ለሶስት ቀን የተባለ ለሶስት ሰዓት ሊያጥር ይችላል። እኛ ግን እያስረዘም ነው ሄድን። መከራው ከጀመረ ስንት ዓመት ሆነው? እንዴት ዋላችሁ? መከራው ከጀመረ ስንት ዓመት ሆነው? 48 ዓመት ሆኖታል። አራት ትለኛለ የትናንቱ ሰውዬ በቃ አፍንጫ ላይ ነው የምታስበዋል። የኢትዮጵያ መከራ የጀመረ በ1966 ነው። እግዚአብሔር የለም የሚል ትውልድ ሲመጣ አይደለም። የደርግ ዘመን የቅንጦት ነው ንገሩኝ እንጂ የደም እኮ ነው። ያለፉት 48 ዘመናት በሙሉ የደም ዘመናት ናቸው፣ የጭንቅ ናቸው። አየህ 48 ብቻ አይደለም፣ እግዚአብሔር 108 ምን ያደርገው ይችላል። የሚጸጸት ትውልድ እስካልተፈጠረ ድረስ መከራው ይቀጥላል። ስለዚህ እናስበው እንደ ነነዌ እንዳንጠፋ። ኢትዮጵያ አጠፋም አትበልኝ፣ ንስሐ ካልገባህ እዚህ ዓለም ላይ የማይጠፋ ነገር የለም። እግዚአብሔር አምላካችን ከቅዱስ ዮናስ ጸጋ በረከት ያሳትፈን፣ እግዚአብሔር የሚሰጠንን በጎ ምልክት እንድናስተውልም ይርዳን። የቅዱሳንን ስማቸውን ጠቅሰን እንፈጽማለን። ከሶስት ጀምሬ ላውሳ። በሶስት ታላቁ ሊቅ ቅዱስ ቄርሎስ ዓመታዊ በዓሉ ነበረ። የዚያን ቀን ቀዳማዊ ምኒልክ ንጉሰ ኢትዮጵያ ታቦተ ጽዮን ወደ ኢትዮጵያ መጣ። የዳዊት የቅዱስ ዳዊት የልጅ ልጅ የቅዱስ ሰሎሞን ልጅ የንግስተ ሳባ ልጅ እረፍቱ ሁልጊዜ ሐምሌ 3 ቀን ይታሰብለታል። እነ ቅዱስ ሉቃስ እነ ቅዱስ ክርስቲያኖስ ነበሩ። በአራት ቅዱሳን ደቂቀ ነቢያትን አክብረናል። 12 ደቂቀ ነቢያት ሶፎንያስን፣ ዮሐንስ ዋቡቂርን፣ ሰማይታትን አስበናል። በአምስት ብርሃናት ዓለም ቅዱሳን ጴጥሮስ ወጳውሎስ ዓመታዊ የእረፍት የሰማይትነት በዓላቸው ነበረ። 72 ቅዱሳን አርዴት ቅዱሳት አንስት የሮሜ በሮሜ ቤተ መንግስቱን ሀብቱን ወርቁን ብሩን ንቀው እግዚአብሔርን ክርስቶስን መድኃኔዓለምን የተከተሉ ዲዮርስ ቃሪያ ቅባማ ቅርባንያ ክርስቲያና የሚባሉ የነ አልታቢዎስ ሴቶች የዚያን ቀን ዓመታዊ በዓላቸው ይከበራል። ኢትዮጵያዊቷ እናታችን ቅድስት መስቀል ክብራ፣ ሊቀ መላእክት ቅዱስ ሳቁኤል፣ ሌሎችም ቅዱሳን ጻድቃን ዘደብረ አሳ ትግራይ የዚያን ቀን ዓመታዊ የእረፍት በዓላቸው የሚከበርላቸው ናቸው ከነ ይስሐቅ ዘጋዛ ጋር። በስድስት ካህኑ ነቢዩ ሱቱኤል የተባለ ቅዱስ እዝራ ብሔረ ሕያዋን የገባበት ነው። እናታችን ቅድስት ንስተሮኒን ዓመታዊ በዓሏ ነው። ንስተሮኒን በንስሐ የምትታወቅ እናት ናት። ሌሎቹም እነ ቅዱስ መርቄሎ ዘተሰሜ ጳውሎስ የሚለው በሰባት ቅዱስ ሥላሴ ቤተ አብርሃምን የባረኩበት የይስሐቅ ልደት ብስራት የተነገረበት ታላቁ ሲኖዳ እረፍቱ ነው። አባ ጊዮርጊስ ዘጋስጫ ልደታቸውም እረፍታቸውም ዓመታዊ በዓላቸውም አንድ ላይ ነው። እነ ጊዮርጊስ መቃቢስ አግራጥስ ታላቁ ሰማዕት ሐዋርያና ጳጳስ ቅዱስ አግናጤዎስም ዓመታዊ የእረፍት በዓሉ ነው። በስምንት ደገኛው ጻድቅ አቡነ ኪሮስ፣ ደገኛው ጻድቅ አባ ብሶይ፣ ደገኛው ጻድቅ አባ ሚሳኤል እና አባ ባውማ፣ አባ አሞን፣ አባ ስሞን፣ አባ ባሞን፣ እነ ቅዱሳን አቬሮን፣ አቶም፣ ቢማ፣ በላኒ እነዚህ አራቱም ቅዱሳን ሰማዕታት ናቸው። ታሪካቸው በመጠኑ በስንክሳር ስላለ እዚያ መመልከት ይቻላል። በዘጠኝ እነ ቅዱስ ቴዎድሮስ፣ እነ ቅዱስ ታወድሮስ ከቆጵሮስ፣ ከአምስቱ አይጉር እነ ቅዱስ ህልያን ከምድረ ግብፅ ዓመታዊ በዓላቸው ነው። ሁለቱ ከላይ የጠቀስኳቸው ቴዎድሮስና ታወድሮስ ሰማዕታት፣ አባ ህልያን ጻድቅ ገዳማዊ ባህታዊ ነው። በአስር እግዚአብሔር ክርስቶስ መድኃኔዓለም ያከበረው ያመሰገነው እስራኤላዊ ከልቡናው ሽንገላ የሌለ አረጋዊ ቅዱስ ሐዋርያ ናትናኤል ስምዖን ቀናተኛው የቃናው ዓመታዊ እረፍት በዓሉ ነው። ሌሎች በዓላትም የዚያን ቀን አክብረናል ከቅዱስ ናትናኤል ጋር በጋራ ማለት ነው። በተለይ ታላቁ ጻድቅ አባ ብስንዳ
አመታዊ በዓሉ ነበር። ታላቁ ብስንዳ ጻድቁ ነባ ካላዲያኖስ አመታዊ በዓላቸው ነበር። በ11 ቅዱሳን ሰማዕታትና ጻድቃን ዮሐንስና ስምዖን ሰዓት ለመቆጠብ ደካም ለመቀነስ ነው። ዮሐንስና ስምዖን ታሪክ ማንተርከው አባ ኢሳይያስ አባ ገብርኤል አመታዊ በዓላቸው ነው። በ12 ቅዱስ ሚካኤል ሊቀ መላእክት ከቅዱስ ሕዝቅያስ ንጉሠ ይሁዳ ዘርዓ ዳዊት አመታዊ በዓላቸው ይከበራል። አባ ሆር ሰማዕቱ የእናታችን የቅድስት ምህራኤል ትንሽ ወንድሟ ነው። ይሄ ቅዱስ ሰው እንደታውቁት ይየረ ስንክሳራ ስለተጻፈ አመታዊ በዓሉ ተከብሮለታል። እዚህ ቅዱስ ሰው በ13 አባታችን ቅዱስ ብስንዴዎስ በተለይ የቅዱስ ብስንዴዎስ ገዳማዊ ገድሉ ቅዱስ ነው። በጣም ብዙ ነው። ከሁሉ የቅዱሳን ፍቅር ለነገረ ቅዱሳን ስለሚሆነን የቅዱሳን ፍቅር ከገባን ለምሳሌ ቅዱስ ብስንዴዎስ ከልቡ ወገቡን ታጥቆ ከልቡ ስለሆነ የዳዊትን መዝሙር የሚደግም ፍካሬ ብሎ ሰብህው እስኪል ድረስ ቅዱስ ዳዊት ቆሞ ነው የሚያሰማው። ቆሞ የሚያዳምጠው ሲጨርስ ባርኮት ነው የሚያደርግ። ኢሳይያስን ሲያነብ ኢሳይያስ ይመጣለታል። ኤርሚያስን ሲያነብ ኤርሚያስን፣ ሕዝቅኤልን ሲያነብ ሕዝቅኤል፣ ዳንኤልን ሲያነብ ዳንኤል፣ ማቴዎስን ሲያነብ ቅዱስ ማቴዎስ ይመጣለታል። ይሄ በጣም ትልቅ ሀብት ነው። የሚቻል ነው። በቤተ ጉባኤ ብዙ ጊዜ ይደረጋል። ልክ ቅዱስ ቄርሎስ በአለቃና ገብረሐና ጉባኤ ተገኘ ተብሎ እንደሚተረከው ማለት ነው። እንደገና ሌላ ደግሞ ይሄ ቅዱስ ሰው መናኝ ነው፣ መነኩሴ ነው፣ ሴት አያይም። ደህና ዋላችሁ። ያው ትምህርቱን አልገፋበትም። መነኩሴ ሴት አያይም፣ ዝም ይሻለኛል። አይደለም መቀደም የነገርኳቸው እሱ ነው። እንደዛ ስትወቅሷቸው ስም ለማጥፋት አቤት አቤት፣ ጉድ ጉድ። እኔ ምን አገባኝ? ጥሩ ነው እኮ አይደል? አቤት እኔ ምን አገባኝ የምትለው ነገር አቤት! ያላት እረፍት እንቅልፍ ለጥ ተብሎ የምታሳድር ሀገሩ ተቃጠለ፣ እኔ ምን አገባኝ? ቤተክርስቲያን እንደዚህ ሆነች፣ እኔ ምን አገባኝ? እዚህ እንደዚህ ተፈጠረ፣ እንደዚህ ምናምን መልካም ወጣት፣ እኔ ምን አገባኝ? አይደለ? አቤት መታደል! በጣም እኮ የሚያስቀና። እኔ ምን አገባኝ የሚል ሰው ግን ኃጢአትን የሚሰራ ሳይሆን የራሱን ቅድስና እየኖረ እኔ ምን አገባኝ የሚል ሰው፣ አይ ትክክሉማ እኔ ምን አገባኝ የማይል ነው ትለኝ እንደሆነ እሱማ መቃጠል ነዋ። ያገባኛል ካልክማ ሁሉ ይጠላል። ደግሞ ችግሩም እንደሆን ታውቃለህ፣ ሁሉ ሲጠላህ ከባድ ነው። እግዚአብሔር ቢወድም እንኳ እዚህ ዓለም ላይ ከባድ ነው። ሰው ስጋ ለብሶ እዚህ ዓለም ላይ እየተመላለሰ ሁሉ ሲጠላችሁ ከባድ ነው። የእኔ የምትሉት ሰው እንኳ ወይ ከቅርብ አለ እንዲያው ቢያንስ ይረዳኛል የምትሉት እንኳ ደመኛ ጠላት አድርጎ ሲያያችሁ፣ ለምን ብትሉ ሁሉም ሰው የሚጠብቃችሁ እሱን እስክትናገሩት ቀን ነው። ተራው የእሱ የደረሰ ቀን ይጠላችኋል ሁሉን አይደል? መነኩሴውን ስትናገሩ መነኩሴ ይጠላችኋል፣ ካህኑን ስትናገሩ ካህኑ፣ ዲያቆኑን ዲያቆኑ፣ ሰባኪውን ሰባኪው፣ እሱ እስክትደርሱ ድረስ ነው። እና የቅዱስ ሰው አንዲት ሴት ታማ ይፈውሰኛል ብላ ስትሄድ ሰዎች ኖራታል፣ ሴት አያይም፣ ተጠንቀቂ፣ አያናግርሽም ብለዋታል። ተደብቂ አይደለም ይዞ ብላ ከባቱ ተደብቃ ሲመጣ ያዝኩ እንደማለት ነው። ብቅ ብትል ኦሮችን ይወዳል እፍ ተነስቶ ያቺ ወገቧ የታጠፈ አንጀቷ የታጠፈ ሴት ብትሮጥ ብትሮጥ እንዴት ብላ ትደረስበት? ደክማት ጉንብስ ብትል የረገጠው መሬት የእግሩን ኮቲ ምልክት አየችው። የዚህ ጻድቅ ሰው አምላክ ፈውሰኝ ብላ አፈሩን ብትቀመው ዳነች። እምነት ማለት እሱ አይደለ? አዎ። ሄዳችሁ ገዳም እገሌ የሚባሉ አባት አገናኙኝ አትበሉ። የረገጡት መሬት ነው ብላችሁ አፈሩን ነፍሳችሁን መምታት። ለምን መን ነው የገቡ ሰዎች? እኔ አንዳንዴ እገሌ የሚባሉ አባት እዚህ ገዳም አሉ ምናምን ትላላችሁ። የመጀመሪያው ትልቁ ህግ እኮ ልታገኟቸው አይገባም፣ ልናገኛቸው አይገባም እኮ። እኔ አንዳንዴ እገሌ የሚባሉ አባት አሉ አትሄድም እንዲላሉ፣ ለምን ሄዳለሁ? እዚሁ ያስቡኝ ይላቸዋሉ። ይሰማቸዋል፣ ይታወቃቸዋል። ችግር የለው፣ አይጠፋቸውም። የእግዚአብሔር ከሆነ ይታወቃቸዋል። እንዲህ አድርጎ ድንቅ ሰርቷል። እሱ ብቻ አይደለም፣ ቅዳሴ በሚገባበት ጊዜ አብሮት የሚቀድሰው ካህን አክታ ይመጣዋል። አክ ብሎ ተፋው ቤተ መቅደስ ላይ። ቤተ መቅደስ ላይ ተተፋ ብላቸው እዚህ ግቢ አተፉ? ቤተክርስቲያን ቅጥር ግቢ ውስጥ አተፉ? እኔ በጣም የሚያስገርመኝ ነገር መሀል ሀገር ለስራ ሂጄ ሰዎች አፍንጫቸው ላይ ቆሻሻ ጠርገው እንግዲህ ሰውት በእጃቸው እንዳይጥሉ እጃቸው ለእጃቸው ተጠንቅቀውለታል። የጠረጉበትን ሰውት ፍሶፍት ግን ቤተክርስቲያኑ መሬት ላይ እና ስታዩት ቅርጫቱ ላይ ጥበቃዎቹ ጠራ የሚያጸዱት እያመጡ እዛ ውስጥ ቅርጫት ውስጥ ይጥሉታል። እንዴት ቆሻሻን ቤተክርስቲያን ላይ ትጥላለህ? እኔም አንተም እኮ ቆሻሻ ሆነን ሳለን በእግዚአብሔር ቸርነት እኮ ነው እዚህ የተቀደሰ ስፍራ ላይ ቆመን ምንገ አንተ ራስህ ቆሻሻ እኮ ነህ፣ እኔ ቆሻሻ እኮ ነኝ።
ግን ቆሻሻ ነው ብለን እንዳንቀር ደግሞ እግዚአብሔር ፈቅዶልናል። ሌላ ትርፍ ቆሻሻ እንድትጥል ግን አይደለም። አክብሎ ሲተፋ ተመልክቶናል። ምክንያቱም የተፋው ሰው የሚመለከት መሬት ላይ ያለው ምንጣፍ ነው። ቅዱስ ብስንዴውስ የሚመለከት ግን ሰራዊተ መላእክት ክንፋቸውን ዘርግተው ጌታ በዙፋን ተቀምጦ ነው የሚያይ። የተፋው ምራቅ ሄዶ የወደቀ ማን ላይ ነው? ኪሩብ ገጸ ሰብ ነው። ጌታን ከተሸከሙት አርባዕቱ እንስሳ ኪሩብ ገጸ ሰብ ላይ ነው፣ ክንፉ ላይ ነው ምራቁ ሄዶ የወደቀበት። ሰይፉን መዝዞ ይጠብቀው ነበረ። አንተ አለው ለምን እንደዚህ አደረካ ነው? ባይቻለኝ አለው። ቢያቀት ከአቅም በላይ ቢሆን መሐረብ ይዛችሁ እዚያ ላይ አድርጎ ኪስ ላይ ይደረጋል እንጂ እዚያው ላይ አክብሎ ትፍ በል ከኋላ እየጠበቀህ ነው አለው። ቀስፎት ሄደ። ሁለት ሞት ወስዶ ሲወልጣሉ ችግር ነው። የዚህ ቅዱስ ሰው ጽንፈ ልብሱ እንደ ቅዱስ ጳውሎስ ተፈውስ ነበር። በረከቱ ይደረብን። ሰማዕቱ ቅዱስ አሞን የዚያን ቀን ዓመታዊ በዓሉ ነበረ። በ14 ሰማዕቱ ቅዱስ አብሮ ኮሮኒዮስ፣ እናታችን ቅድስት ቴዎዳሲያ፣ ሌሎች ማኅበረተኞቹም እንደዚሁ ዓመታዊ በዓላቸው የተከበረበት ዕለት ነበረ። ታላቁ መቃሪዎስ ልደቱን እናስባለን። መቃረ ሰርሰ መነኮሳትን በ15 ሐምሌ 15 ቀን ሶርያዊ ወለባሃዊ ቅዱስ ኤፍሬም ዓመታዊ በዓሉ ነበረ። ብርሃናት ዓለም ቅዱሳን ጴጥሮስ ወጳውሎስ ታምራቸው ነው የዚያን ቀን። ሌሎች ቅዱሳንንም አክብረናል። በ16 ትናንት ወንጌሉ ዘወርቅ የተባለ ቅዱስ ዮሐንስ ገድለኛ ቅዱስ ሰው ነው። ይገርመኛል። ትናንት የተሰበከውን ምስባክ ሰምታችሁት ከሆነ እንደ አንድ መምህር አሉ ካህን ናቸውና፣ እንዲሁ የትናንቱን ምስባክ አስተዋልከው ወይ አሉኝ። እንዴት አልኳቸው፣ እንዲያው ገርሞኝ አሉ። ለምን እንዳሉኝ ገብቶኛል። አስተዋልከው ወይ? ምስባኩ የቅዱስ ዳዊት ነው። ከመነኪር ኮን ክወሙ ለአሃዌ፣ ለወንድሞቼ ልዩ ወይም በሌላ አነጋገር እንደ ባዕድ ሆንኩባቸው። ወነግድ ለደቂቃ ወየወመየ፣ ለእናቴ ለአባቴ ልጆችም እንደ እንግዳ እንደ መጻተኛ እንደ ስደተኛ ሆንኩ። ኋላ ምን አለ? ስመ ቅንዓተ ቤትከ በልዓኒ። እሱን እስቲ ረቡዕ ከቻልን እንተርከው ይሆናል በቸር ያሰንብተንና። እና ዮሐንስ ወንጌሉ ዘወርቅ ዓመታዊ በዓሉ ነበረ ትናንት። በተረፈ ቅዱስ ጊዮርጊስ ልዳዊ ሊቀ ሰማዕታት ዓመታዊ በዓሉ ብዙ አለው ባለው ነገራችሁ ላይ የማይታወቅ እና አንደኛው በዓሉ ሐምሌ 16 ነው የሚከበረው። ፍልሰቱ ነው። አሀ ፍልሰቱማ ነሐሴ 16 አይደለ ትሉኝ እንደሆነ ፍልሰቱ ሁለት ጊዜ ነው። እንደ አቡነ ተክለ ሃይማኖት እምነ ኤላምኒ ደብረ ሊባኖስ ዳግመ፣ መጀመሪያ ከአስቦ ወደ ኤላም ከኤላም ወደ ደብረ ሊባኖስ ሁለት ጊዜ ነው የአቡነ ተክለ ሃይማኖት ፍልሰት የተደረገው። ቅዱስ ጊዮርጊስም ሁለት ጊዜ ነው የፈለሰው። አንድ ጊዜ ከፋርስ ወደ ልዳ፣ እሱም ነሐሴ 16 ነው። እንደገና ከብዙ ዘመናት በኋላ በልዳ አካባቢ መከራ ሲደርስና አጽመ ቅዱሳን ይፍለስ ሲባል የቅዱስ ጊዮርጊስን አጽም ወደ ግብፅ ምስር አፍልሰውታል። ወደ ምስር አንዳንዶቹ እስክንድሪያ ነው ይላሉ፣ አፍልሰውታል። ይህም የተደረገ በ16 ነው። የእግዚአብሔር ቸርነቱ ምን ብሏል ሲለምን፣ ምስለ ፍልሰትኪ ደምርኒ እሙ፣ ከፍልሰትሽ አትለይኝ። ነሐሴ 16 እንደተደረገ የመጀመሪያ ፍልሰቱ፣ ዳግማይ ፍልሰቱ ደግሞ ምንም እንኳ ነሐሴ ላይ ባይሆን ሐምሌ 16 ላይ ሆኖለታል። የሰማዕቱ በረከት ይደረብን። ዛሬ ቅዱስ ዮናስ፣ እናታችን ቅድስት አውፎሚያ ሰማዕት ወጻድቅት፣ ሰማዕቱ ቅዱስ ዮስጦስ ዓመታዊ በዓሉ። ነገ ሐዋርያ ወሰማዕት ኢየሩሳሌም የመጀመሪያው ጳጳስ የጌታ ወንድም የተባለ አረጋዊ ዮሴፍ የወለደው ቅዱሱ ያዕቆብ ኤጲስቆጶስ ኢየሩሳሌም ዓመታዊ የረፍት በዓሉ ነው። እናስበው፣ በረከቱ እንቀበል። አንዲት ነገር ልንገራችሁ። በሕይወታችሁ ለውጥ ማምጣት ከፈለጋችሁ ከእጃችሁ ሁልጊዜ ሁልጊዜ ከሕይወታችሁ የያዕቆብ መልእክትን አትለዩዋት። ከሁሉ ምክርና ተግሳጽ ብቻ ናት። ሌላው ብዙ ሀተታ ያስፈልገዋል። አሁን የቅዱስ ጳውሎስን አንብቡ፣ እናንብብ፣ ሁሉንም እናንብብ። ግን ደግሞ የትንቢት መጻሕፍት ከባድ ናቸው። የቅዱስ ጳውሎስም ነገር ሃይማኖት ረቀቅ ያለ ነገር ስላለው ሀተታ ያስፈልገዋል። ቅዱስ ያዕቆብ ግን አብዛኛው የተናገረው የምግባር ጉዳይ ነው። ስለዚህ የያዕቆብ መልእክትን አምስቱን ምዕራፎች እያነበብን እንጠቀምባቸው። በተረፈ በሀያ ረቡዕ የምንገናኝበት ቀን ላይ ታላቁ ቴዎድሮስ ቃል ኪዳን ስላለው ዝክሩን እንድንዘክር ስሙን እንድንጠራ መታሰቢያው እንድናደርግ ምናልባት ትምህርታችን እግዚአብሔር ከፈቀደ ወደ እሱ ይወስድ ይሆናል። የእመቤታችን በዓል ነው። በ21 ደግሞ የወነ ቅዱስ ዑራኤል የእመቤታችን የነ አቡነ በጸሎተ ሚካኤል የነ ቅዱስ ላይ ከማርያም የሌሎችም ቅዱሳን ዓመታዊ በዓላቸው ይከበራል። በ22 አቡነ ጴጥሮስ እንዳትረሱ፣ ሰማዕቱ አቡነ ጴጥሮስ ኢትዮጵያዊ በ1928 ፋሽስት የገደላቸው እነ ቅዱስ መቃርስ እነ ቅዱስ ለውንቴዎስም ዓመታዊ በዓላቸው ነው።
ሐምሌ 23 የቅዱስ ዳዊት ዝክር ቀን እናታችን ቅድስት መሪና አመታዊ በዓሏ ነው። ቅዱስ ለንጊኖስንም ከቅዱስ ዳዊት ጋር እናስባለን። በ24 አባታችን ዘዮሐንስ አሉ። ሌሎች ቀሪዎችን ረቡዕ ጉባኤ ላይ እንነጋገራለን። የቅድስት ሥላሴ ቸርነት፣ የእመቤታችን ጣዕመ ፍቅሯ፣ የቅዱሳን ሁሉ ጸጋ በረከታቸው ይደርብን፣ የሰማነውን በዝን ልቦናችን ያሳደርብን። ለጸሎት እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመዳግም ምጽአቱ እያስታፍረነ፣ ለሰብሖተ ስሙ ያንቀሐነ፣ ወበአምልኮቱ ያጽናአነ። እግዝእትነ ማርያም አይርጊ ጸሎተነ፣ ወአስተስርዪ ኩሎ ኃጢአተነ፣ ቅድመ መንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ፣ ወለዘአስቴነ ዘንተ ጽውዐ፣ ወለዘ ሰርአ ለነ ሲሳየነ ወአራዘነ፣ ወለዘ ተአገሰ ለነ ኩሎ ኃጢአተነ፣ ወለዘ ውሃበነ ስጋሁ ቅዱሰ ወደሞ ክቡረ፣ ወለዘ አብጽሐነ እስከ ዛቲ ሰዓት መላለ ምሕረቱ ናብሎ ተስፋተ ወቆቴተ። ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትመኰቱ ይሰባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ በኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ የዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አበ ወልድ ወመንፈስ ቅዱስ አቀበት ለወጡ ቁልቁለት ለወረዱ እርጥብ ለጤሰባቸው ደረቅ ለነደደባቸው ለረዱ ለተራዱ ለዘከሩ ላዘከሩ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ እንብል። ንግሥተ አድኖ ማርያም ምንን አስተበቋኪ ማርያና ቤተማይ ጸነብኪ በይንታና ምኪ ወያቄ ማውኪ ማይበረኒውም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተአብዮ ነው ሲል እግዚአብሔር ወተታሴ መንፈሴ በአምላኪው መድኃኔ እስመሬ የማማ ለአመቶ ናሆም ይዝስ ያስተበጽሁን ይክሉ ትውልድ እስመ ገብረ ሊተ ኃይል አብያቶ ቅዱስ ስሙ ወሳይሉን ለትውልደ ትውልድ ለለ ይፈርቡ ግብረ ኃይለ በመዝራይቱ ወዘረውም ለለ አብዩልና ልቦሙ ነሰቶ ሙላ እያላን መናበርቲሆም አይቤወም ለተውታን ዋዝገቦም በረከቱ ለሮባን ወፍኖ ሞራቆሙ ለቦላን ወተወክፎ ለእስራኤል ቁሊሆ ተዘከረ ሳይሉ ዘይቤሎሙ ለአበዊነ ለአብርሃም ወለዘሮ እስከላለ ባርክና ቅድስና ንጽህና እግዝት ነፍትን ነማይሰሪው ለሰይጣን እሙ ለመድን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅዱሳት፣ መዝገበ ንጽ፣ መዝገበ ረራሄ፣ መዝገበ የዋሃት ባርክነ በእድየኪ በከመ ባረክኪ ወለ ኤፍሬም ፍቁርኪ በበረከተ ወልድኪ ወአቡ በመንፈስ ቅዱስ። ስብሐት ለአቡ ወሎ መንፈስ ቅዱስ ለዓለም ወላለም ዓለም። ኦ ርሩሃነ ልቡና ፍቅሮተ ሰብእ ልማድክሙ በጥቡ ልብን ስለክሙ ስሉስ ቅዱስ ምሕረተ ክሙ አዝንሙ ክሳደ ጸርነ በሰይፍ ክሙ ግዝሙ ወዲበርስነ ካይበ እድየ ክሙ ሲሙ። ሰላም ለክሙ ማይበረ መላእክት ትጉሃን፣ ሰላም ለክሙ ማይበረ ነቢያት ቅዱሳን፣ ሰላም ለክሙ ማይበረ ሐዋርያት ፍኗን፣ ሰላም ለክሙ ማይበረ ሰማዕታት ጻድቃን፣ ሰላም ለክሙ ማይበረ ሥላሴ ጉቡአን፣ ወሰላም ለማርያም ዘእሳት ክዳን አሃቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሰኔ ወጥዑመ ቃል ታለበወኒ ነገሮ ፍካሬ ኩሉ አምሳል ከመ ሰብሖ ለእግዚአብሔር ልዑሉ ከመ ወድሳ ለማርያም ድንግል እንዘ ጸር ወእብል ንኢ ማርያም ስለ ወልኪ መዋኢ ከመ ታውልቂ ፍጡነ ርእሰ ጸር ወጽላኢ እስመ ፈታይት አንቲ ማእከለ ግፉ ወገፋኢ ብፁ ብእሲ ድቀተ ጸሩ ዘይሬኢ ወብፁ ካዕበ ፍትሕኪ ሰማኢ። ማርያም ነጽሕት ድንግል ወላዲተ አምላክ ማእምን ሰአሊተ ምሕረት ለውሉደ ሰብ ሰአሊ ለነ ሀበ ክርስቶስ ወልኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት ጸሎታ ለማርያም ወስለታ ያድነ እንደማ ተወልዳ ጸሎታ ለማርያም ወስለታ ለሕዝበ ክርስቲያን ይቀበል እንደማ ተወልዳ ጸሎታ ለማርያም ወስለታ ለነፍሳተ ሙታን ያድነን እንደማ ተወልዳ ጸሎታ ለማርያም ወስለታ ለነፍሰ አቡነ መርቆሬዎስ ወለነፍሰ አቡነ ነቢየ ልዑል ያድህኑን እንደማ ተወልዳ ጸሎታ ለማርያም ወስለታ ለመካናቲነ ደብረ መድኃኒት ወደብረ ገነቱ መንበረ መንግስት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታው ላይ ማታ ይኩንነ ከመወልታ በጸሎትሽ ወበስለትሽ ለአበው ንጽሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደክሲዮስ ለያሬድ ማሂሌታዊ ለአባ ኪሮስ ለአባ መባጽዮን ለአቡነ ዘራይቆ ለብፁ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀለሞን ለቅዱስ ዮሐንስ ለነጎድጓድ ለቅዱስ ቄርሎስ አምደ ሃይማኖት ለአቡነ አቢብ
ለንጹሃታነ ስለ ክቡራን ሐዋርያት ለጻድቃነ ሰማዕታት ለደናግል መነኮሳት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጸሎት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን ጥበቡን ፍቅርሽን ማእዛሽን በልቦናችን ሳይልና ሳድርልን። ቸሩ መድኃኔዓለም አምላካችን ከመከራ ስጋ ከመከራ ነፍስ እንዲሰውረ ለንስሐ ሞት እንዲያበቃን በምድር ከክፋት ከኃጢአት በሰማይ ከገሃነም እሳት እንዲታደገን ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት እንዲያሳድርብን በደዌ በእስራት በጭንቀት በመከራ ያሉ ወገኖቻችን ሁሉ በይቅርታው እንዲያስብን ይልቁኑ ወለተ ጻድቅን ወለተ ስላሴን አጸደ ማርያምን ጽጌ ሐናን ፍቅርተ ክርስቶስን ወለተ ጻድቅን አስራተ ማርያምን ወልደ መድንን ኃይለ ሚካኤልን በቸርነቱ እንዲያስብልን ቸሩ መድኃኔዓለም አምላካችን ሰላም በዋለን ቸርነቱ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራም። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌግ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላድነነ እምኩሉ እኩይስ መዚአከ ይእቲ መንግሥት ኃይለ ስብሐት በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እግዚአብሔር ጸባኦት ሰላም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸሊ ለነ ምሕረታ በፍቁር ልጅ ኢየሱስ ክርስቶስ ከመ ይሥረይ ለነ ኃጣውኢነ ተማኅፀነ ብኪ የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ ድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን በረከት የዚህ ቅዱስ ስፍራ የቅዱስ ሚካኤል የሰንበተ ክርስቲያን በረከት መታሰቢያ የተደረገላቸው የቅዱስ ዮናስ የቅዱስ ዮስቶስ የቅዱስ ታውፎሚያ የቅዱስ እስጢፋኖስ የቅዱስ ኤጲፋኖስ የቅዱስ መክሲሞስ የቅዱስ ድማቴዎስ የአባ ገሪማ የአባ ጰላሞን የአባ ለትጹን የቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የመጽ መስቀሉ በረከት በምናምን በእኛ ላይ በሁሉም ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትር መጽፈ ድር ቢሆን ስለነበረን ጊዜ ቅዱሱ አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን የተመሰገነ ይሁን። እግዚአብሔር ቢፈቅድ እንግዲህ የምንገናኘው የፍልሰታ የመጀመሪያው ቀን ነው የሚሆነው። ነሐሴ አንድ ቀን ነው ጉባኤያችን የሚሆነው። ያው የነገረ ማርያም ትምህርታችን የ16ቱ እግዚአብሔር ከፈቀደው የአንዱ ቀናት ትምህርት እንግዲህ እስከዚያው ድረስ አዲስ ነገር ካልተፈጠረ እንግዲህ በቸርካ ቆየንም እንደዛ ይኖራል ብዬ አስባለሁኝ። ስለዚህ የማንሻ ትምህርታችን ይሆናል። ያው ያድርሽኙ የምኖ ትምህርት ከዚያ በፊት በሚቀድሙ ቀናት እንነጋገራለን፣ የሚዚያኑ ቀን እንነጋገረዋለን ማለት ነው። ያው እዚያ በፊት ብዙ የምንገናኝባቸው አጋጣሚዎች ስላሉ እንደ ቸርነቱ እግዚአብሔር አምላካችን ሁላችንም የዚያ ሰው ይበለን። ክረምቱ በሰላም ተጀምሯል፣ ለእኛ ማለት ነው እንጂ በሰላም ያልተጀመረላቸው ብዙ አሉ፣ በመከራ ያለው አሉ። እንግዲህ ክረምቱን በሰላም እንዲያስፈጽመን አምላካችን እግዚአብሔርን ለምነው ሁሉንም በመጠን እንዲያደርግልን፣ ዝናሙንም ሁሉንም በመጠን እንዳያንስም እንዳይበዛም ማለት ነው። ዝክር እየቀመሳችሁ እናንተም ምጽዋት ለነዳያን በየዕለቱ እየሰጣችሁ እንድትኖሩ ቤተክርስቲያን አደራ ትላችኋለች። ንስሐ እንግባ፣ እናስተውል፣ የምንማረውን ነገር እንያዘው። በሰላም አስጀምሮ በሰላም ያስፈጸመን አምላከ ቅዱሳን ቸሩ እግዚአብሔር እንቅፋት ሳይመታን እሾህ ሳይወገን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። ጸጋነ ሳይነን አንድ ጊዜ ብቻ በገዙ እንላለን። የረሽ መሸባችሁ እየሄዳችሁ የተንቀሳቀሳችሁ ማለት ነው። ጸጋነ ሳይነ ወሄ ወተረከብነ ጸጋነ ሳይነ ወሄ ወተረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ በኃይለ መስቀሉ ኢየሱስ ክርስቶስ በኃይለ መስቀሉ ኢያከ እግዚኦ ናቁት ወንሴብሐከ እግዚአብሔር ኪያከ እግዚኦ
ናኩት ወንሴብሃከ እግዚአብሔር። ቸሩ መድኃኔዓለም በሰላም ያሳድረን።